سلام دنيس اللي كبراتنا كبران ودي تملكها وشاشن يه كتيبيا تلفزيون بزي ساعات بيه قطع سرچتورن نانتا ميدير سو داغو پروغراما چننو بزاري وداغو پروغرام دقمو سلاشيك گرفته ياوران كويتا نادر غالن بزي كود دايلا ويت يادر رقو عبران كويتا ميادر غولة تنگدوش استيديو تاگين توال قال كيدان درجة يه شك گرفته يه بالو ميوش بودن عبال انديهم بتا مساساي حتو سيساي اسفاهم يزيهو يه شکر گرفت یه بالا میوه بودن اول ناتشو که ولت تو بالا میوه گارویی یاد رگن بگارا کویتان نادرگالن ودی تمال کاشوش نان تمدت لمر رو به استیو سلک مسمراتشن زیرو اندان دم سامزند های سامانه لیه دو ولاتشو مسات افتشل لاتشو مالت نو اندیوم به زاری ورسا گودایله حساب استیت یا کمی یا نساتشو ابرون ابراتشون کویتال تارگو افتشل لاتشو که مشکا گاره ولات سن ملز ودی ویتاشن انگبالن ابراتشون نو تامل سنة لو تامل كاجوش بكر مي انغروتشين كون بدنا متاچو نمسكن الله ويلكم قدام بي انغدي ما غبي لاي سانا ساوند نبر زاري منو غايو سلا شغغر فتناونا كسمونو انت تلقا اجندا يمسلنيال ينانته يبالمياوچ بودنم تلايو ويتوچن كتلايو بالدشا كارات غار ويت يادرغ اندهونه يگنيالنا ይሄንኑ ጉዳይ ዛሬ የተወያየንበት ቆይታ ምናደርግ ነው የሚሆነው እንደመነሻ ይሁንልና ምናልባት ይሽግር ፍትህ ራሱ ምንድነው ጽንሳሳቡ የሚለው ምናልባት ለበርካታ ኢትዮጵያውያን አዲስ ጽንሳሳብ ራሱ ሊሆን ይችላልና እሱን ከማብራራት ከሱ ምንነት ብንጀምር መልካም ይመስለኛልና ይሽግግር ፍትህ ማለት ራሱ ምንድነው ከሚለው ሐሳብ እንጀምር ካልተ አመሰግናለሁ ይሽግግር ፍትህ እንግዲህ በመጠነ ሰፊ ሰባይ መብት ጥሰቶች ከግጭቶች ካለመግባባቶች ከይፈታዊነቶች ወደ ሰላምና ዲሞክራሲ የምናደርገው ሂደት ነው በዚህ ሂደት ውስጥ በዚህ ጊዜ ውስጥ በግጭቶች ውስጥ በአምባገነናዊ ስርዓት ሊሆን ይችላል በዛው ውስጥ የተፈጸሙ ጉልህ ሰባይ መብት ጥሰቶችን መጠነ ሰፊ የሰባይ መብት ጥሰቶችን ግጭቶችን አለመግባባቶችን ይፈታዊነቶችን ምላሽ ምን ሰጥበት አግባብ ነው ያለፈውን ምን እንዳሰሰበት ማግባብ ነው የሽግግር ፍተሰነል በዛ ጊዜ ውስጥ ከፍተኛ የሆኑ ተበደዎች ከፍተኛ የሆኑ አጥፊዎች መጠነ ሰፊ የሰባይ መብት ጥሰቶች ተፈጽመው ተፈጽመዋል እነዚህን ደግሞ በምን አግባብ በምን አይነት የፍትህ ስርዓት ነው ለነፈታቸው ምላሽ ለነሰጣቸው የሚገባው የሚለውን ነገር የሚያይልን ነው መንገዳችን ደግሞ ወደ ሰላም በእውነት በፍትህ በእርቅ ላይ ተመሰረተ ወደ ሰላም የምንሄድበት ጉዞ ወደ መረጋጋት የምንሄድበት ጉዞ ይሆናል ማለት ነው የሽግግር ፍትህ መቼ ነው የሚተገበረው በምን አይነት ጊዜ የሚተገበረው የሚለውና አስፈላጊነቱስ ምን ያክል ነው የሚለውን አቶ ሲሳይ ተጨማሪ በጣም ጥሩ ቀደም ቃል ኪዳን በባቡ ለማስቀመጥ እንደሞከራችሁ በዋናነት የሽግግር ፍትህ የሚያስፈልግበት በአንድ ሀገር ውስጥ ዜጎች በአላዊ መንግስት ስርዓት በነበረ መንግስት ስርዓት ጀም ጊዜ በከፍተኛ የሆነ ሰብአዊ መብት ጥሰት ውስጥ ያለፉ ዜጎች አሉ። የተለያየ የተዛባ የታሪክ አረዳድ ያለበት ወቅት አለ። ከፍተኛ የሆነ የሀብት ክፍፍል የእኩልነት ችግር ያለበት ፍትሃዊነት በሰፊው ተንሰራፋበት አለ። ያንን አስተካክሎ ወደ ተሻለ መብቶች ወደሚከበሩበት ፍትሃዊነት ወደሚረጋገጥበት እኩልነት ወደሚሰፍንበትና በአንጻራዊነት አገራዊ መግባባት መፍጠር ወደሚያስፈልግበት ደረጃ ለማድረስ የሽግግር ፍትህ እጅግ አስፈላጊ ነው። በዓለም ተሞክሮ የሚያሳየን በተለያዩ ቀውሶች ስር ያለፉ ሀገራት በከባድ ግጭት ውስጥ ያለፉ ሀገራት በሽግግር ፍትህ ውስጥ ማለፍ አለባቸው። በሽግግር ሂደት ውስጥ ባለፉ ቁጥር በዚህ ቀውስ ውስጥ የተጎዱ ዜጎች ከጉዳታቸው የሚካሱበት ፍትሃዊ አሰራር የነበረበት ወደ ፍትሃዊነት የሚመለስበት ፍትሃዊ የሀብት ክፍፍል የነበረው ወደ ፍትሃዊነት ፍትሃዊ አትክፍል ኖሮ ዜጎች በሚኖርበትና በሚንቀሳቀሱበት ሀገራቸው ውስጥ በተሻለ መንገድ ፍትሃዊነት በሰፈረ መንገድ ለማንቀሳቀስ ያስችላቸዋል ማለት ነው። እንግዲህ በዚህ አውድ ነው የሽግግር ፍትህ የሚተገበረው ተግባራዊ የሚደረገው። እንግዲህ የሽግግር ፍትህ አላባውያን የሚባሉ ወይ እንደው መሰረታዊ ጉዳዮች የሚባሉ ነገሮች አሉ። ለምሳሌ ተጠያቂነትን ማስፈን፣ እውነትን ማፈላለግ፣ እንዲሁም ደግሞ ማካካሻ ፍድ ከዛም ባለፈ ደግሞ ምህረት የመሳሰሉ ነገሮች እርቅ የመሳሰሉ ጉዳዮች አሉት። ከዚህ አንፃር ዋናውን ጉዳይ ስንመለከት ፍትህን ማረጋጋት ነው አይደለ? አጠቃላይ እነዚህ ጉዳዮች ሲተካለሉ ፍትህን ማረጋጋት ነው በአንድ ሀገር ውስጥና ከመደበኛው የፍትህ ስርዓት አከሄድ ምንድነው የሚለየው? በመደበኛነት እንግዲህ የፍትህ ተቋማት አሉ። ፍትህን አንድ ሀገር ውስጥ ያለውን የፍትህ ስርዓት ለማስከበርና የዜጎችን መብት ለማስጠበቅ የተቋቋሙ ተቋማት አሉ። እነዚህ ተቋማት የሚሰሩት በዋናነት ፍትህን ማረጋጋት ነው
ባንዳግርት ወይም ደግሞ የህግ የበላይነት እንዲኖር ማድረግ ነው ከዚህኛው ከመደበኛው የህግ አሰራር የተለየበት ምክንያት ምንድነው ወይም ደግሞ ምንድነው ልዩ የሚያደርገው የሚለው እሺ ጥሩ መጀመሪያ ላይ ግን ያው ጎሉ ያው ፍትህን የምንረዳበትን መንገድ ነው የሚያሰፋው ማለት ነው የግግር ፍትህ ጎላችን መጨረሻ ላይ በእውነት በእርቅና በፍትህ ላይ ተመሰረተ ዘላቂ ሰላምን መረጋጋትን መፍጠር ላይ ነው ሰባይ መብት የተከበረበትን ሀገር መፍጠር ላይ ነው ሶ ኮንሰፕቱንም ሰፋ አድርገን የምንረዳበት መረዳት ይኖርብናል ማለት ነው ስለዚህ አሁን እነዚህ ፍትህን ስንረዳ ስለ ተጠያቂነት ብቻ አይደለም የምናወራው ስለ በታትነን አይደለም የምናየው ማለት ነው ስለ እርቅ እውነትን ስለማግኘት በተቋማዊ ለውጦችን ማሻሻያዎችንም ስለማድረግ እነዚህ የሽግግር ፍትህ ኢሌመንቶች ወይም አላባዎች ናቸው የምንለው በአንድ መንገድ ብቻ ክስን ተጠያቂነትን ብቻ በመያዝ ያንን የፍትህ ስርዓትን ማረጋጋት ስለማንችል ነው ወደ ዘላቂ ሰላምና መረጋጋት ሊወስደን የሚችለው አንድ መንገድ ብቻ ስላልሆነ ነው ስለዚህ እነዚህን ኢሌመንቶች እነዚህን አላባዎች በአንድነት አመጋግበን ሚፎካከሩ ሆኖ ሳይሆን አንድ ላይ አመጋግበን የምንሄድበት ስርዓት ነው የሚሆነው ማለት ነው እውነትን ማውጣትና እውቅና መስጠት እርቅን ምህረትን ተቋማዊ ለውጦችን ማሻሻያዎችን ማድረግ እንዲሁም የተጠያቂነትን ስርዓት አብረን የምናስገድበት መንገድ ነው የሚሆነው ማለት ነው ስለዚህ በዚህ ሂደት ውስጥ ነው የምናያቸው እነሱንም ወደ መደበኛው ፍትህ ስርዓት ስንመጣ እንግዲህ በመጠነ ሰፊ የሰባይ መብት ጥሰቶችን ወይም በእነዚህ በግጭት አውድ ውስጥ በነበሩ ሁኔታዎች ውስጥ መጠነ ሰፊ የሰባይ መብት ጥሰቶች ናቸው የሚፈጸሙት አጥፊዎች ብዙ እንደመሆናቸው ተበዳዮች ብዙ እንደመሆናቸው መጠን አጥፊዎችም በጣም ብዙ ነው የሚሆኑት ያለው ተቋማዊ ስትራክቸርም በዚህ ውስጥ በአንድም ወገን ተሳትፎ ሊኖር ይችላል በሌላም ወገን ደግሞ ኃላፊነቱን በአግባቡ ባለመወጣት እነዚህ ለነዚህ ግጭቶች ምቹ ሁኔታንም ፈጥሮ ሊሆን ይችላል የፍትህ ስርዓቱ መደበኛው የፍትህ ስርዓት ይሄን ሊሸከም የማይችልበት ሁኔታ ውስጥ ነው የሚገኘው በብዛት ማለት ነው አሁን በመናቸውም ሁኔታዎች ውስጥ ሁሉንም አካል ተጠያቂ አድርገን ሁሉንም ወደ ፍትህ አምጥተን ወይንም ይርቀን እነዚህን ሁሉ ስርዓቶች በአንድ ላይ ለመተግበር የሚያስችል ያንን መሸከም የሚያስችል መደበኛው ፍትህ ስርዓት ያንን ሊሸከምልን አይችልም ስለዚህ ያ ነው ዋናው ነገር ወደ ኤክስትራኦርዲነሪ ነገሮች ናቸው የተፈጸሙት በዚህ ሂደት ውስጥ በመደበኛ ሁኔታ ላይ ፍትህን ልናሰፍንበት የምንችለው ተጠያቂ ጥያቄነትን ልናረጋግጥበት የምንችልበት መንገድ አይደለም ሁኔታው ራሱ ልዩ የሆነ መፍትሄን ልዩ የሆነ መንገድን ይጠይቀናል ማለት ነው ስለዚህ ሁኔታው ራሱ ስለሚጠይቀን ነው ወደ ለኤክስትራኦርዲነሪ ሲቹዌሽንስ ኤክስትራኦርዲነሪ ሶሉሽን የምናመጣው ማለት ነው ያ ሶሉሽን ደግሞ የሽግግር ፍትህ ይሆናል መደበኛው ፍትህ ስርዓት ያንን መሸከም ባለመቻሉ ማለት ነው መልካም አሁን ስለ አላባውያን ወይ መሰረታዊ እንትኖች ስናነሳ ምህረት እርቅ የሚባሉ ሐሳቦች ተነስተዋል ይሄ ደግሞ ቀድሞ የተቋቋመው ለምሳሌ የአገራዊ ምክክር ኮሚሽን ተመሳሳይ ጉዳዮችን እንደሚሰራ ይታወቃልና አንዳንዶች ምንድነው ከሀገራዊ ምክክር ኮሚሽኑ እነዚህ ጋር የሐላፊነት ግጭት አይኖርም ወይ የሚል ሐሳቦች እናሳሉና ከሀገራዊ ምክክር ኮሚሽኑ የሚለየው በመልኩ ነው የሚለውን እዚህ በተለይ ከምህረትና ከእርቅ ከሚል ሁለት ሐሳቦች አንጻር ቢያነሱልኝ ጥሩ እንደምታወቀው የሀገራዊ ምክክር ኮሚሽን በአዋጅ ቁጥር 1265 ዝባር 2014 ተቋቁሞ ስራ ላይ እንዳለ ይታወቃል። አላማዎቹም በዋናነት የተለያዩ የርሰብ ክፍሎችን በተለያዩ ሀገራዊ ጉዳዮች ላይ አጀንዳ ቀርጾ ያንን ውይይት ማድረግ በውይይት የተነሱ ሐሳቦችን መቀመርና ምክረ ሐሳብ ለመንግስት መቅረብ እንደሆነ ከአዋጁ መረዳት እንችላለን። በአንጻሩ የሽግግር ፍትህ ፖሊሲ ዝግጅት ሂደት ወይም የሚያስበው ወይም ወደፊት አስፓየር እያደረገ ያለው ምንድን ነው? ቅድም ያነሳናቸው ጉዳዮች አሉ። የሽግግር ፍትህ አላማ ከክስ ጀምሮ ቅድም እንዳልከው እርቅ፣ ምህረት፣ ተቋማዊ ለውጥ ማድረግን ያስባል። በዋናነት እነዚህ የሽግግር ፍትህ ተግባራት ወይም አላባውያን ስናስባቸው የምክክር ኮሚሽኑ ከሚያደርጋቸው ተግባራት ጋር ጎን ለጎን የሚሄዱ በተለይ ያልከው የእርቅ የምህረት ተግባራት ትላቸው አብዛኛዎቹ ተግባራት የሽግግር የምክክር ኮሚሽኑ ከሚያደርጋቸው ተግባር አብሮ የሚሄዱ የሚመጋገቡ እና የሚጣረሱም አይደሉ እና አብሮ ጎን ለጎን የሚሄዱ ሐሳቦች ናቸው። በሂደትም አሁን ያለነው እንግዲህ ኦሬዲ ፖሊሲ አርቅቀን እየጨረስን አይደለንም ገና የፖሊሲ አማራጭ ሰነድ ላይ ያለነውና በምክክር ሂደት ላይ ያለ ይህም ሰነድም በዚህ ሰነድም አንደኛው የሚነሳው ሐሳብ ቅድም አንተ ያልከው ሐሳብ ነው። የምክክር ኮሚሽኑ ምን አይነት ሚናስ ይኖረው በዚህ በሽግግር ሂደት የሚለውም አንደኛው የሰነዱ ሐሳብ ስለሆነ በምክክርም የሚዳብር ሐሳብ ነው። ግን በተጨባጫውም ባለው ደረጃ አብረው የተመጋገቡ የሚሄዱ ናቸው እንጂ የሚጣረስም ተግባርም አይደለም ለማለት ነው። እሺ ተጀማሪ አፋባለ ያው ሳይንስ ቶታል በሁለት ጽንፍ የምናያቸው አይደለም የሚለው በደንብ ሊሰመርበት ይገባል። የሚመጋገቡ ናቸው ስንል የሀገራዊ ምክክር ኮሚሽኑ አላማ ሀገራዊ መግባባትን መፍጠር
سلامن زلاقي سلامن لما فترنا قدي كواجن ده من الردة مالتنا لازم جواش اللي يجنايل هنا هيدت لبتشتنات عطلو من وسطو من جرد اللب عم جاقبنا من نيدانوجن implementation stage لا دلنا تكبر على يدلنا ما هون يشجع قرفتن سنانسا تكبر على يجب بعد اللب سلزي هون زي كم من نانسا شو نجارو تشلو ببوليسي معك أبو بولا من لاش لاقين ويا ميشلو هون لايجن جينا من نشالة جينا step one لاي يعلن مهونون كجن الزابي وستريقا ويقبال جينا انسا السابون يتنقى قرنبات انديت بلو عبرو يدوم ميلون يتنقى قرنبات يعلب مهونو والساني لا يالتدرسة قدي جينا لمك كريك عربة قدي مهونو عبرو لتاي يقبال ميلون مش نمال سالين مسمر لي دوين دالي يتنقى قرينو هلو تيناي سالين هلو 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 أبي يسمع ده أتلف. أنا أستلين ما نبى الكيت نمي دولت. أمرات يوسف كان قال. ما نالي ممهر ما نالي. هلاو. أمرات. ممهر تامرات إيش كيت نمي دولت. كذا كان. قاعد تنش سلكو تراتي اللوم من البات تراتي. يعني شو كبدا يا مسلم يار. إيش زاري سلاش قرفت يا وران ونا من البات يوي يترسات شنايت أوت كهونة. بزيلا حساب السيت وينم تياكي كالوت مقتل يشلالو اشي انا سجلالو نا يقتلو انيا غير اون دي دبت كونا رو لو بزي كقتللنا عارف يمسلنيالنا يتسمعچو نو تنش سلكو تطرات يلهم يتسمعنا ادلم بدم هلو ايش يقتلوا تنش دمصوتن كف ادرغو اندي سمان ازي يالو انغدوچم دمصوت يتسماچو سلال هنا ايش ياون ايسما ايش يقتلوا اون ازي هاجراتن لاي يتكالالو تت ايش عارف مثلنيالنا كايدم بزي بيقتللن انام بوروداچومنا بقباليوچوم هي تزكتبلو بيسرابت عارف مثلنيالنا بزي بيقتللن انا لاالو ماشي نامسكنالن ليلى حساب ويم طياقي كليلوت تقبلنا على حساب ليه مسكنالونا بروجراماچون يسمم ماشي ملكام كان ينلوت نامسكنالن ماشي ملكام كان دنا ماشي እንግዲህ ቀደም ብለሽ ቃል ኪዳን ስታነሺ ነበር ገና የዝግጅት ሂደት ላይ ነው ያለነው ብለሽኛልና እሺ ይሄ የፖሊሲ አማራጭ ዝግጅት የሰነዱ ዝግጅት በምን ሂደት ላይ ነው የሚገኘው አሁን እሱንም እናነሳ መልካም ይመስለኛል እሺ እንግዲህ የሽግግር ፍትህ ፖሊሲ ለማዘጋጀት ሶስት ደረጃዎች አሉትኝ መጀመሪያ የቅድመ ማርቀቅ ተግባራት ናቸው ቀጥሎ ደግሞ የማርቀቅ ተግባራት ከዛም ደግሞ የድረ ማርቀቅ ተግባራት አሉና አሁን የምንገኘው በቅድመ ማርቀቅ ዝግጅት ውስጥ ነው የመን ከዚህ በፊት በዚህ በባለማዮች ቡድን የተሰራ ጥናት አለ ሽግግር ፍትህ አስፈላጊነት ጽንሰ ሐሳቦቹን አላባዎቹን የሚያሳይ ከዛ ሰነድ ደግሞ የተቀዳ አሁን ለህዝብ ይፋ ያደረግነው የሽግግር ፍትህ ፖሊሲ አማራጮች ሰነድ አለ ይሄ እንግዲህ ሐሳቦችን ያዘው የፖሊሲ ማርቀቅ ሂደት ውስጥ ራሱ ገና አልተገባም ሐሳቦችን ያዘው ፖሊሲው ምን አይነት ጉዳዮችን ሊወስን ይገባል ምን አይነት አማራጮች አሉን በአሁን በአላባዎቹ ደግሞ ስንነሳ ለምሳሌ ክስ ላይ የትኞቹን ጉዳዮች ነው በዚህ ስርዓት ልናስገድም ይገባው የትኞቹን አጥፊዎች በምን አይነት ተቋማዊ ስትራክቸር ምህረት ላይ ኡነት ላይ ተቋማዊ ስትራክቸር የተቋማዊ ማሻሻያዎች ላይ እያንዳንዱ አላባዎች ላይ ምን አይነት አማራጮች አሉን የሚል ሐሳብ ሐሳብ ላይ ነው ገና ይሄንን እንግዲህ ገና ጽንሰቱ ላይ ነው ሽግግር ፍትህን ወደ ማህበረሰቡ ያመጣ ነው ማለት ነው ለውይይት እያንዳንዱ ሐሳብ በኋላ በውይይት ዳብሮ ረቂቁን ለማዘጋጀት ግብአት ነው የሚሆነው ማለት ነው ስለዚህ አሁን ያለንበት ስቴጅ ይሄንን እነዚህን መነሻ ሐሳቦች ክፍት የሆኑ መነሻ ሐሳቦች ናቸው እነዚህ ላይ ከተለያዩ በሽግግር ፍትህ እንግዲህ ሁሉም አካል ባለድርሻ ነው ሁሉም ማህበረሰብ ባለድርሻ ነው ስለዚህ የተለያዩ አካላትን በተለያየ ምክክር መድረኮች ማህበረሰቡንም ጭምር ምን አሳተፈበት የምክክር
حسابي مسبسب قباتي مسبسب ستيج لاينن يالنا اه ماشي قباسي سباسب انجدي يا عالم اكف تمكروچ ميوسدال بيا سبالو يشغغر فته بليلوچ هاغرات بليلوچ علامات اندي تتغبر من عين اللي مندال انيا اسكذا مندنا منوسلو ملكام نغروچن ميلو يتاسبال بيا سبالونا አሁን በዚህ በዘግጅት ሂደት ውስጥ የሌሎች ሀገራትን ልምድ የማይት ሂደት ነበር ምን ይመስላል የሽግግር ፍተ አተገባበር በሌሎች ሀገራት ምን ይመስላል ያመጣው ውጤት ምናልባት በመሳሌ ተጠቅሶ ማንሳት የሚቻል ነገር ካለ በሌሎች ሀገራት አተገባበሩ ምን ይመስላል ምንስ ውጤት አመጣ የሚሉትን ብናነሳ እና ከዛ አንጻር ደግሞ የኢትዮጵያን ችግር ከመፍታት አንጻር ምን አውንታዊ ነገር ሊኖር ይችላል የሚለውን ሐሳብ ያንሱልኝ እስቲ በጣም ጥሩ ቀደም ቃል ኪዳን ጥሩ እንዳነሳችሁ ሶስት ደረጃዎች አሉት ብናናል የዚህ ሽግግር ፖሊሲ ለግጅት ሂደት አንደኛው የቅድመ ማርቀቅ ነው በቅድመ ማርቀቅ ሂደት በመጀመሪያ ከሰራ ነው አንዱ ጥናት ነው ያደረግነው የሽግግር ፖሊሲውን ለማዘጋጀት የሚረዳ ጥናት አጥንተናል ጥናቱ ሲጠና በዋናነት ከሌሎች ግባቶች በተጨማሪ እንዳልከው ቅድም ዓለም አቀፍ ልምዶችንም ለማየት ተሞክሯል በርካታ ሀገራት በዓለማችን ላይ በሽግግር ሂደት ውስጥ አልፈዋል በአፍሪካም ደረጃ እንደዚሁ ከኛም ጋር ተቀራራቢ ኮንቴክስት ያላቸው አፍሪካ ሀገራትንም እንዲሁ በጥናቱ ለማየት ሞክረናል እነዚህ ሀገራት በታሪካቸው በርካታ ሰባይ መብት ሰቶች የህዝቦች መፈናቀል ከፍተኛ የሆነ የሰባይ ፍትሃዊነት አሳልፈዋል ይሄንን እንግዲህ ትክክል ያልሆነ አካሄድ ወደ መስመር ለማመጣት ወይም ደግሞ ሀገራዊ መግባባት ለመፍጠር ተግባራዊ ያደረጉት የሽግግር ፍትህ ሂደትን ነው እነዚህ ሀገራት የሽግግር ፍትህ ሂደትን ተግባራዊ በማድረጋቸው አሁን የደረሱበትን ደረጃ ለማየት ይችላል በእንደ አፍሪካ ብንወስድ ደቡብ አፍሪካን መውሰድ እንችላለን ኬንያ መውሰድ እንችላለን ጋምቢያን መውሰድ እንችላለን እነዚህ ሀገራት በሽግግር ፍትህ ሂደት ውስጥ አልፈው በርካታ ለውጦችን ሊያመጡ ይችላሉ። ወደኛም ሀገር ስንመጣ እነዚህ ሀገሮች ልምድ አለ። እነዚህ ሀገሮች ልምድ በመደብ በዋናነት ለሁሉም አይነት ሽግግር ፍትህ በመደበኛነት የሚተገበሩ ነገሮች አሉ። ነገር ግን የኛን አውድ የኛን ኮንቴክስት መሰረት ያደረገ ደግሞ ሽግግር ፍትህ ያስፈልገናል። እነዚህ ሀገሮች ልምድ ቢኖርም የኛን ሀገር ማህበረሰብ የህግ ስርዓታችንን አጠቃላይ ደግሞ የመጣንበትን ሂደት የሚያሳይ የኛን ኮንቴክስት የሚያሳይ ሽግግር ፍትህ ለመቅረጽ ነው የኛም ሐሳብ ስለዚህ ይሄንን በመቅረጽ እኛም ደግሞ በተሻለ መልኩ ይሄንን ተግባራዊ ማድረግ ቀጣይ ሰላምና መረጋጋትን አንድነትን ለማስፈን እንደም የዜጎች መብት እና እኩልነት የሚከበርበት ለማድረግ ነው አላማ አርገን እየሰራን ያለ ነው በተጨማሪነትም ደግሞ በቀጣይ የሚደረጉ ምክክር መድረኮች አሉ እስካሁንም ያደረግናቸው የመጣናቸው ምክክር መድረኮች አሉ በእነዚህ መድረኮችም የተለያየ ሀገር ልምድ ሊነሳ ይችላል ይሄ ጨመርበት ይሄ ካተት የሚል ከተለያዩ ምሁራኖች እንዲነሳ የተለያየ ርሰክፍሎች ያነሳሉ በዚህ ሂደት እነዚህ የሚነሱ ሐሳቦችንም እንዲሁ በቀጣይ ያያየነና ያካተተን የምንደበትም እድል አለ እንደው ውጤቱስ በእነዚህ ሀገራት የነበረው ውጤት ምን ያክል ውጤታማ ነበር ያንን ልምድ የመቀመር ነገር ነበር ከዛ አንጻር ደግሞ ኢትዮጵያ እንግዲህ ይሄ በፍትህ ስርዓቱ ውስጥ የሚስተዋለው በፖለቲካ ችግሩ ምክንያት ይሄ የፍትህ ስርዓቱ ይዛባበት ሂደት አለ ምክንያቱም ይሄ የሽግግር ፍትህም ያስፈልገበት በዋናነት የመደበኛው የፍትህ ስርዓት ችግሮችን መቅረፍ የመቻል አቅሙ አነስተኛ ስለሆነም ደግሞ ስለተዳከመ ነው የሚል ሐሳብም ተነስተዋልና ችግሮቻችንን በዘላቂነት ከመፍታት አንጻርስ ይሄ ሽግግር ፍትህ ምን አይነት አውንታ ያበርክቶ ወይም ደግሞ ምን አይነት ውጤት ይኖረዋል ተብሎ ይጠበቃል? ልክ ነው የሽግግር ፍትህ እንግዲህ ካላማው ማንጻር በዚህ አሁን ላይ ጽንሰ ሐሳቡ እየዳበረ የመጣ ነውና አሁን ላይ እንግዲህ ለፒስ ቢልዲንግ ለሰላም ግንባታ ትልቅ አስተዋጽኦን የሚያደርግ መሆኑ ለሰባይ መብቶች መከበርና መረጋጋትን ለህግ የበላይነት መከበርን ትልቅ አስተዋጽኦ የሚያደርግ ትልቅ ሚናን የሚጫወት መሆኑ አስፈላጊ እንዲሆን ያደርጋል። በዚህ ሂደት ውስጥ እንግዲህ ከግጭት ለመውጣትም ላለመደገም ዋስትናዎችም እነዛ ድርግ አዲስ ቫዮሌሽኖች አዲስ ጥሰቶች እንዳይከሰቱም ከማድረግ አንጻር ለተፈጸሙ ጥሰቶች ደግሞ በቂ ተገቢ ሙሉ የሆነ ምላሽን ከመስጠት አንጻር እንግዲህ እነዚህ ሰባይ መብት ጥሰቶችን ተጎጂዎችን ማዕከል ያደረገ በተገቢው ሁኔታ ማካካሻዎችን የተለያዩ ስርዓቶችን አብሮ ያካተተ ሂደትን የሚከተል በመሆኑ ሙሉ ምላሽን ሰርተን ያንን ምዕራፍ ዘግተን ወደፊት እንድንሄድ ለማስቻል በጣም ወሳኝ ሚና አለው ባለንበት አውዱም ውስጥ ማለት ነው። ሀገራትም ከዚህ አንጻር ብዙ የተጠቀሙበት አለ። ያለፈውን መዳሰስ እንግዲህ የሚያስፈልግበት ዋናው ምክንያት ዛሬና ነጋችንን ለማስተካከል ነው። ያ ነው ግቡ። ወደ ኋላ ምን መለከተው ወደ ኋላ ሄደን ምላሾችን ምን ሰጠው ዛሬያችንና ነጋችንን አስተካክለን የተደላደለ ዲሞክራሲያዊ መንገድን የሰላምና የፍትህ መንገድን ለማስተካከል ነው። ስለዚህ ለዚህ ደግሞ ከፍተኛ አስተዋጽኦ አለው። ግን ኢትስ ናት ብቸኛው መድኃኒት አይደለም ሽግግር ፍትህ። ለሁሉም ችግሮቻችን መፍትሄ ይሰጣልን ብለን ማሰብ የለብንም። ለምን የሚሰጣቸው ሚና የሚጫወትባቸው ብዙ መንገዶች አሉ። ለሂደታችንም ከፍተኛ አስተዋጽኦ ያደርጋል።
ግን ለሁሉም ችግሮቻችን መዳን ይታደለም ምናልባት የተለየ ነገር ይዞ ይመጣው ነገር አለ ምክንያቱም በዚያ ሀገር የነበሩ ችግሮችን ለመፍታት ለምሳሌ የርቀ ሰላም ኮሚሽን ተቋቁሞ ብዙ ሙጤ ሳይኖረው የፈረሰበት ሂደት እናስተውላለን ከዛ በኋላውን ደግሞ የሀገራዊ ምክር ኮሚሽን አለ ጉን ለጉን ደግሞ ይሄኛው አሁን የሽግግር ፍትህ ጉዳይ መጥቷልና ከዚህ በፊት ለምሳሌ በርቀ ሰላም ኮሚሽን የከሸፈው አይነት ሂደቶች ተመሳሳይ ደግሞ እንደዛ አይነት ችግሮች እንዳይከሰቱ ወይ ደግሞ ውጤታማ እንዳይሆን የሚያደርጉ ነገሮች አሉ ወይ በተለየ መልኩ አፈጻጸሙ ላይ ምናልባት አሁን በፖሊሲ ደረጃ አሁን በረቂቁ ደረጃ ምን ታስቦበታል ውጤታማ እንዲሆን ከማድረግ አንፃር ማለት ነው ከዚህ በፊት እንደተቋቋሙ ተቋማት ምናልባት ያለ ውጤት እንዳይቀር ከማድረግ አንፃር ምን ታስቧል በጣም ሳይቀጥሉ ጥሩ ጥያቄ ነው ቀደም እንዳልከው ነው በኋላም ላይ ምናልባት እንመጣበት ይሆናል የተለያየ ሽግግር ፍትህ አማራጮች በኢትዮጵያ ታሪክ ተሞክረዋል በተለይ በደራ ደርግና ደራ ኢህአዲግ በነበሩ ተቆጥሮች ደራ ደርግን ብንመለከት በደርግ መንግስት ወቅት የተፈጸሙ በርካታ ሰብአዊ መብት ጥሰቶችን ለነሱን መፍትሄ ወይ ምላሽ ለመስጠት በሽግግር መንግስቱ ጊዜ የተቋቋመ የልዩ አቃቤ ጽህፈት ቤት ነበር እንደምታውቀው ያ የተቋቋመ ልዩ አቃቤ ጽህፈት ቤት በርካታ ክሶችን ከሷል በወቅቱ ሰብአዊ መብት ተሳትፈዋል በተባሉ የወቅቱ ባለስልጣናት ላይ ነገር ግን ይህ አንደኛው ሽግግር ፍትህ አላባ ነው በርግጥ ክስ መቅረቡ በተወሰነ የሚበረታታም ነው ያንን የህብረተሰቡን የተጎዳውን ህብረተሰብ ፍትህ እንዲያገኝ ማድረግ ነገር ግን ያ በቂ አልነበረ የተሟላም አልነበረ ሌሎች የሽግግር ፍትህ አላባዎችን ያካተተም አልነበረ ምረት አልነበረም የይቅርታ ጉዳዮች አልነበረም እውነት የማውጣት ጉዳይ አልነበረ የተቋማዊ ማሻሻያ በጎል መልኩ ይሰራል አልነበረም ክሱን እንኳን ብንመለከት በተወሰኑ ግለሰቦች ወይም ደግሞ በወቅቱ ስልጣን ላይ በነበሩ ግለሰቦች ያንጣጣራኖች ሌሎች በርካታ ጥፋት የፈጸሙ ሰዎች እንኳን በዚህ ውስጥ አላለፉም ተጎጂዎች ተገቢውን ካሳ አላገኙም በዚህ ረገድ ክፍተት ነበረበት ማለት ነው ድረ ኢህአዲግም ስንመጣ ልክ ለውጡ ከመጣ በኋላ ከ2010 ዓመት በኋላ መንግስት በይፋ ይቅርታ ጠይቋል ምረት ለማድረግ ጥረት አድርጓል እንዲሁም የተቋማት ማሻሻያም ተደርጓል እነዚህም ራሱ በርግጥ በቂ አልነበሩ ክሶችም ተቀርበዋል ክሶቹም በርግጥ በቂ አልነበሩ የተወሰኑ ግለሰቦችን ታርጌት ያደረጉ በርግጥም ደግሞ አብዛኛውን ተበዳይንም ደግሞ ያካተቱ አልነበሩ ይሄ በጣም የተሟላ አልነበረም እንዳልከም ደግሞ የርቀ ሰላም ኮሚሽን ተቋቁሞ ነበር ኮሚሽኑ ተቋቁሞ የተቋቋመበት መንገድ ራሱ የራሱ የሆነ የሚተችበት መንገድ አለው ኮሚሽኖቹ የተሰየሙበት መንገድ ስልጣንና ተግባሩ እሱ ራሱ በሂደት በሽግግር ፍትህ ሂደት ሰነዱ በመናዘጋጅበት ወቅትም ዳሰነዋል በጥናታችን የራሱ ክፍተቶች ነበሩትና እነዚህን አጠቃላይ ስንመለከት በደረ ደርግም ሆነ በደረ ኢህአዴግ ተግባራዊ የተደረገው የነበሩት የሽግግር ፍትህ ሂደቶች ጥሩ ነው እንደጀመር ነገር ግን የተሟሉና ውጤት አምጪ አልነበሩ እነዛን ደግሞ አሁን ከዛ የተያያዘውን ክፍተት አሁን ማረምና በተቻለ መጠን የተሟላ ተመጋጋቢ የሆነ አውድ ተኮር የሆነ ሁሉን የብረተሰብ ከታች ጀምሮ ቀደም ተመልካቻችን ሲያነሱት እንደነበረው ታች ከወረዳ ጀምሮ ላይስ ከመደላቸው ሙራን ድረስ ሁሉንም ያሳተፈ የኔ ነው የሚለው ባለቤትነቱ የብረተሰቡ የህዝቡ የሆነ ሁሉም ይሳተፈበት ጠንካራ ተቋሞች የሚኖር ይሄንን የሽግግር ፍትህ ሊያስፈጽም የሚችሉ በህዝቡ ታምኖባቸው ህዝቡ መክሮበት ህዝቡ ይሁንታ ሰጥቶበት የሚቋቋሙ ተቋማቶች የሚያስፈጽሙት ሁሉንም የሽግግር ፍትህ አላባዎች ያካተተና የተሳሰረ የሽግግር ፍትህ አላባ ፖሊሲን ተግባራዊ ለማድረግ ነው እንግዲህ ሐሳብ የተደረገው ለውጥም ይኖራል የምንለው ከዚህ አንፃር ነው ስለዚህ አሁን እስከታች ድረስ ያለው ማህበረሰብ ይወያይበታል እዚህ ጉዳይ ላይ ማለት ነው አው እንግዲህ ሁሉንም በተቻለ መጠን አሁን ከዚህ በኋላም ከ50 በላይ ኮንሰልት የምክክር የግባት ማሰባሰቢያ መድረኮች ይኖሩናል በተቻለ መጠን በዚህ ባነሳናቸው የፖሊሲ መነሻ ሐሳቦች ላይ ምን አይነት አሁን አላማችን ምን አይነት ፖሊሲ እንቅረጽ የሽግግር ፍታችን በምን አይነት መንገድ ሊጓዝ ይገባል ክስ ላይ ኡነት ላይ እርቅ ላይ በምን አይነት አግባብ እንሂድበት የሚለው ነው የምንወያየው ችግሮቹን ወደ ውስጥ ገብተን ሳይሆን የምንነጋገርባቸው እነዛን ችግሮቻችንን ለመፍታት ምን አይነት መንገዶችን እንጠቀም በዚህ ሽግግር ፍትህ ፖሊሲው ምን አይነት አካሄዶችን ይጠቀም የሚለው ላይ በተቻለ መጠን ሁሉንም አካላት ባሳተፈ እስከታችም ከዚህም በኋላ የሚኖሩ ከ50 በላይ የምክክር መድረኮች አሉ ምናሳተፍ ይሆናል ከዛም ደግሞ በዘለለ በየትኛውም አግባብ ይሄ እዚህ ጉዳይ ላይ ሐሳብ መስጠት የሚፈልግ ማንኛውንም ሰው የምናሳተፍ ነው የሚሆነው ግባቶችን በየትኛውም አይነት አግባብ ምንሰበስብ ነው የሚሆነው ለፖሊሲ አቅጣጫችን መሰረት እንዲሆነን ማለት ነው መልካም መመለሳለሁ ደዋይ መስመር ላይ ያለ ሄሎ ጤና ይስጥልኝ ሄሎ እግዚአብሔር ይመስገን እሺ ዛሬ እንግዲህ ስለ ሽግግር ፍትህ እየተወያየን ነው ሐሳብ ወይ ማስተያየት ጥያቄ ካለዎት መቀጠል ይችላሉ እኔ አስተያየቱ እንደዚህ መጀመሩ በዚህን ሰዓት ለመወያየት መጀመራችን ነገሩ ጥሩ ነው ብዬ አስባለሁ ግን ሰዓቱ ነው ወይ አሁን ሰዓቱ ነው ወይ እንደ ኢትዮጵያ ላለፉት 5
ወይም አራት አመታት እንደ ሀገራችን ተጨባጭ ሁኔታ ብዙ ጉዳት ብዙ የሰብአዊ መብት ጥሰቶች የታዩበት ብዙ ዜጎች እንደ አገር እንደ ዜጋ በአገራቸው በተወለዱበት ባደጉበት ስፍራ መቀመጥ መኖር የመኖር መብት ሁሉ በተነፈገበት በዚህ ሰዓት አሁን ከየተነተን ነው አሁን እንደ ሚዲያ እናንተ ጥሩ ስራ ነው እንደ ሚዲያ ጥሩ ስራ መብያ አስባለሁ ግን ምንድነው ፋይዳው ምንድነው ፋይዳው ምንድነው ምን ለውጥ ይመጣል ተብሎ ነው የሚታሰበው ምናልባት እርሶ እዚህ ላይ ያሉት ቅሬታ ምንድነው አሁን ላይ መከሄዱ ምን ችግር አለ ብሎ ያስባሉ ሚዲያ ላይ መከሄዱ እኔ ቅሬታ ሳይሆን ዘገይ በጣም ዘገየ የምል ነው እኔ በጣም ዘግይቷል በጣም ብዙ ሰው ተፈናቅሏል አሁን ላይ ሲያውም እንደ ተጨባጭ በሁሉም ክልል ማየት ይቻላል ህዝብ በሜዳ ነው ያለው ደቡብን ማየት ይቻላል ሰሜኑንም ማየት ይቻላል ኦሮሚያ ክልል ላይ በየሰፈሩ በየጎጡ ሰው እኮ በተወለደበት ባደገበት በኖረበት ከተማ ላይ ሰፈር ላይ መኖር አይችልም በአሁኑ ሰዓት አሁን ስለፊቲ ስንናገር ስለፊቲ ስንናገር ከቬሪ ከመነሻው ራሱ ፊቲ የምለውን ትርጉም ራሱ እንደ አገር እንደ ዜጋ ሰው በቃ ያቃል ወይ አለ ወይ እኔ ሙሉ በሙሉ ከአገራችን ወይም ሰዎች በቃ የመፈናቀልን እንደ እንትን የተለማመዱት ሰውዬ በወጣበት በድሮ ጊዜ አስቸጋሪ ነው በሚላቸው ጊዜያት ወቅቶች ሁሉ ሰው እኮ ወጥቶ ስራ ሰርቶ ተመልሶ ይገባል አሁን ማን ነው ከቤቱ ከአስራሁለት ሰዓት በኋላ ተራምዶ ይህን ስራ ሰርቶ ወደ ቤቱ መመለስ በሰላም ይመለሳል ብሎ ተስፋ የሚያደርግ እንደ አንድ ኢትዮጵያዊ ማን ነው ያለው ስለዚህ ይህንን በምን አይነት መንገድ ነው የፊቲ ስርዓቱ በምን አይነት መንገድ ነው የምንስተካከለው ዛሬ ላይ የምናወጣው ረቂቅ ዛሬ ላይ ከዜጎች የምንወስደው ፊድባክ ወይም መነሻ ይህንን የፊቲ ስርዓት አስተካክሎ እውነትም አገር እንደ አገር ሆና የመቀጠል ዜጎች የመኖር መብታቸው ተጠብቆ የመናገር በቤቱ የመኖር መብት የሚጠበቅበት ስርዓት ይፈጠራል አሁን በሚናጠነው አሁን በሚናራቀው ረቂቅ ያ ነገር እንደ ኢትዮጵያ ሰው በሃይማኖቱ ሰው በብሔሩ ሰው በቋንቋው ሰው በዜግነቱ እንደ ኢትዮጵያዊ እኔ አንድ ኢትዮጵያዊ ነኝ ዛሬ ላይ ካለውበት ለምሳሌ እኔ የሐዋሳ ነዋሪ ነኝ እሺ ዛሬ ላይ እኔ አዲስ አበባ ላይ ሄጄ የመኖር መብት ይኖረኛል ዛሬ ላይ ወደ ወለጋ ሄጄ የመኖር መብት አገኛለሁ ዛሬ ላይ ወደ መቀሌ መንቀሳቀስ እችላለሁ ዛሬ ላይ የሆነ ቦታ ላይ እንደ ኢትዮጵያዊ በቃ አገሬ ነው ብዬ እኛ ከኢትዮጵያውያን ምን ያህል ኢትዮጵያዊ ነው አረብ ሀገር ላይ ያለው ምን ያህል ኢትዮጵያዊ ነው አሜሪካ ላይ በሰላም እየኖረ ያለው አይደለም በአገሩ በሌላ አገር ላይ ሁለተኛ ዜጋ ሆኖ ሰውኮ በሰላም እየኖረ ነው እየበላ እየጠጣ ዛሬ ላይ ይባስ ማለት ነው እህል ከአንድ ቦታ ከአንድ ከገጠር እኮ ወደ ከተማ አይገባም እሺ ደዋችን እንደው ካለን ሰዓት አንጻርም ሀሳቡን ጠቅለል እያደረጉ ቢመጡ ስለዚህ ሀሳቤን ለመጠቅለል ምን ያህል እናንተ አሁን የምትወስዱት ከተመልካቾች ወይም እናንተን ከሚከታተሏቸው ሰዎች ፊድባክ ወስዳችሁ ይሄ ምናልባት እንደ ረቂቅ ወደ እንትን የሚቀርብ ከሆነ ምን ያህል ይሄ የሚሰራው ስራ ፍትሐዊነትን በአገር የሽግግር ስርዓት የሽግግር ፍትህ ብለናል ጊዜው ባይሆንም ከዚህ በኋላ የሚሰራው ስራ ምን ያህል ውጤታማነት ይኖረዋል እኔ በጣም ስለተባለው ተስፋ ስለቆረጥኩ ነው እሺ እናመሰግናለን ስለ ሀሳቦት ስለ ጥያቄውም እጅግ አድርገን እናመሰግናለን መልካም ቀን ይሁንልዎት ቴንክ ዩ እሺ እንግዲህ ደዋያችን ያነሱት ሀሳብ አንደኛ የመዘግየቱን ጉዳይ ያነሱት አልዘገየም ወይ ብዙ በደሎች ተከስተዋል በዚህ ሀገርና የመዘግየቱን ጉዳይ እንደ ሀሳብ አንስተዋል ከዛ ውጪ ግን በተለያዩ አካባቢዎች ችግር ባለበት ሁኔታ ውስጥ ይህንን ተግባራዊ ማድረጉ አይከብድም ወይ
በተለያየ ሲያነሱ ነበር ቦታዎችን ጭምር እየተከሱና በተለያየ አካባቢ ተንቀሳቅሶ የመኖር መብት ራሱ አሁን ብዙም ተግባራዊ በማይደረግበትና ዜጎች እንደልባቸው በየትኛውም የሀገሪቱ ክፍል መኖር ባልቻሉበት ሂደት ውስጥ ይሄንን ተግባራዊ ማድረግ እና የፍትሃዊነት ሂደቱንስ ጥያቄው አስገባው ወይ የሚል ጥያቄን ያነሱት ምናልባት ዛላይ ሪፍሌክት የሚያደርጉት ሐሳብ ካለ እሺ አመሰግናለሁ አድማጫችን እንግዲህ ተገቢ ጥያቄን ያነሱትኝ አሁን ከውጤታማነቱ ከስኬቱም አንጻር ነው ያዩት አሁን ላይ ከመዘግየቱም ለመተግበርም ደሞ ካለው ሁኔታ ነው ከሱ አንጻር ስነሳ አሁን ለመተግበር የሚያስችል አውድ ውስጥ ነን ወይ የሚለውን ስናይ አሁንም የተነሳንበት መንገድ ትግበራ ላይ አይደለም ትክክል ነው የሽግግር ፍትህ ስርዓት በሚተገበርበት አግባብ አትሊስት ግጭቶች ቆመው ቢያንስ አፈሙዙ ወደ ሰገባው ተመልሶ ነው መሆን ያለበት ግን አሁን ያለነው ገና የዝግጅት ሂደት ላይ ነን የዝግጅት ሂደቱ ውጤቱ የሚሆነው ፖሊሲን ሁሉን አቀፍ የሆነ ፖሊሲን መስራት ላይ ነው ስለዚህ ያ አይነት ኢንቫይሮንመንት በሚፈጠርበት ጊዜ ለመተግበርም የሚያስችል ነው የሚሆነው ማለት ነው አሁን ወደ ትግበራ እየገባንም ስላልሆነ የምግልጽ መሆን ስላለበት ሐሳቦችንም እንሰበስበው አሁን እሳቸው እንዳሉት ይሄ ሎንግ ኦቨርዲው አለ በጣም የተደራረቡ ቁርሾች የተደራረቡ በደሎች ናቸው ያሉት እነዚህንም መንገዶች ስካውን የተፈጠሩትንም ለመፍታት የምንሄድበት መንገድ ስለሆነ ግባቱንም የምንሰበስበው እንዴት ነው ውጤታማ የምናደርገው ስኬታማስ የምናደርገው በምን አግባብ ነው የሚለውንም እንደ አንድ ግባት ነው የምናየው ማለት ነው ምናልባት የትግበራው ጉዳይ ሲነሳ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ አንዴ ሲያነሱ ምናልባት በቀጣይ አመት 2016 ላይ ወደ ተግባር ሊገባ እንደሚችልም ሐሳብ አንስተው ነበርና ከዛ አንጻር ለናናሳው እንችላለን አሁን ለምሳሌ አተጋባበር ሂደቱን አሁን ካለው ነባራዊ ሀገሪቱ ሁኔታና አተጋባበር ሂደቱ ተፈጻሚነቱ በተጨባጭ ውጤታማ ሊሆን ይችላል ወይ ችግሮች ይያሉ በዚህ ውጥንቅት ውስጥ ይያለን በተመሳሳይ ደግሞ ይሄንን ተግባራዊ ለማድረግ መሞከር ምን አክል ስኬታማ ሊያደርገው ይችላል የሚለውን ሐሳብ እርሶ ተጨማሪ ካሉት አዎ እንደተባለው አሁን እንግዲህ በዝግጅት ሂደት ላይ ነን አዎ የዝግጅት ሂደቱ ቀደም እንዳልነው አብዛኛው የህብረተሰብ ክፍል የሚያሳትፍ ነው በእያን ባሉም ክልሎች ከታች ካለው ማህበረሰብ ጀምሮ ላይ እስካለው ድረስ አጠቃላይ የዝግጅት ሂደቱ ውስጥ ግባት ይሰጣል ሐሳቡን ይሰጣል ምን መሆን አለበት ምን መካተት አለበት ምን መቀነስ አለበት የሚለውን በሰፊው ጥልቅ የሆነ ውይይት ይደረጋል እንግዲህ ከነዚህ ውይይቶች አንደኛው ለፖሊሲ ግባት እናገኛለን ሁለተኛው ግን መሰረታዊ ነገር በእነዚህ ውይይቶች ደግሞ አንድነት የጋራ መግባባትን የሚፈጠር ድሉም እየሰፋ የመምጣት እድል አለው እንደምታውቀው ደግሞ አገራዊ የምክክር ኮሚሽኑ በተለያዩ አካባቢዎች ምክክር እያደረገ ነው እነዚህ ምክክሮች የሚፈጥሩት አውድ አለ የህብረተሰብ መግባባት መቃረብ የሚፈጠር ድሉ በጣም ሰፊ ነው አሁን ያለንበት ችግር ደግሞ ወደፊት የሄድን ስንመጣም በቀጣይ ማመት ባለበት ይቀጥላልም ማለት አይደለም ከነዚህ ከሚደረጉ ምክክሮች ውይይቶች ህብረተሰቡ የሚከነዘባቸው ነገሮች አሉ ተስፋ የሚያደርጋቸው ነገሮች አሉ በቀጣይ እየቀረበለት እየመጣለት ያለ ነገር አለ ከዚህ በፊት ስለተፈጸሙበት በደሎች ኢፍትሃዊነቶች ምላሽ የሚሰጥ ጉዳይ አጀንዳ እየቀረበለት ስለሆነ ያንን ተስፋ አድርጎ ያንን ተገንዘበው ህብረተሰቡ የተሻለ ምላሽና ጥሩ ነገር ይኖራል የሚል እምነትና ሐሳብ ነው ያለ መልካም ሌላው እንግዲህ ቀደም ብለን ስናነሳ እንደነበር የሽግግር ፍትህ ያስፈልገበት የመደበኛው የፍትህ ስርዓት ችግሮችን የመፍታት አቅሙ ስለተዳከመ ነው ብለናል አሁን በሽግግር ፍትህ ወደ ተግባር የዛሬ አመትም ይሁን የዛሬ 2 አመትም ይሁን ተግባራዊ ሲደረግ መደረግ ሲጀምር በዚህ በነበረው የፍትህ ስርዓት በዚህኛው ተቋማት በተለምዶ በመናቀው የፍትህ ተቋማትን ተጠቅሞ ነው የሂደቱን የሚያስተገብረው ወይንስ አዲስ ለዚህ ለሽግግር ፍትህ ተብሎ የሚቋቋሙ ተቋማት ይኖራሉ የሚለውን ብናነሳ መልካም ይመስለኛል እሺ ብሩክ አሁን ያነሳው ጉዳይ እንግዲህ ከትግበራው ጋር ቀጥታ ሪሌትድ የሚሆን ነገር ነው ምንድነው አሁን እኛ ምናልባት ረቂቁ ላይ የሚዘጋጅ በረቂቅ ደረጃ ላይ ያሰባችሁት ነገርም ካለ እሺ ጥሩ አሁን የምንወያይባቸውም ሰነዶች አማራጭ ሐሳቦችን ይዘው መጥተዋል ለውይይት የሚቀርቡ አማራጭ ሐሳቦችን ይሄን እንዴት ነው ለምሳሌ ክስ ላይ ሊሆን ይችላል የሚያስተገብረው ክስን የሚያስተገብረው አካል ምርመራን ክስን ፍርድ ቤቶችን በአዲስ ተቋም እናድርጋቸው በነበሩት ተቋማት እናድርጋቸው የሚል አማራጭ አምጥተናል እንግዲህ ያም ግባት ምንሰበስብበት ይሆናል ማለት ነው ለእውነትም ለእርቅም እነዚህን ተግባራትን የሚፈጽምልን የትኛው አካል ሊሆን ይገባል አሁን ባሉን አካላት ነው ወይንስ አዳዲስ ተቋማትን ማቋቋም አለብን የሚል አማራጭን ይዘን መተናል ሌሎችም በዚህ ረገድ የሚመጡ አማራጮችም ካሉ ምን እንቀበል መሆኑ እንደተጠበቀ ሆኖ እንደ ሐሳብ
ሐሳብ ነው ያመጣናቸው አዳዲስ ተቋማት ያስፈልጉናል ወይ ይሄንን ተግባር ለመፈጸም ወይንስ ያሉንን ተቋማት አጠንክረን ተገቢውን ማሻሻያዎችን አድርገን በዛ ነው ለነድ የሚገባው ወይንስ ቶታሊ አዲስ የሆነ ተቋም ያስፈልገናል የሚል እንደ አማራጭ የቀረበና ለግብአትም መሰብሰቢያ የተዘጋጀ ሐሳብ ነው ማለት ነው በዛ አግባብ እንረዳው መልካም እንመለሳለን ደው ያለ ሄሎ ጤና ይስጥልኝ ሄሎ ተናስሊ ደዋይችን አቤት በዚህ በፊት ሽግግር ጉዳይ ላይ እሺ ከየት ነው የሚደውሉት አስተያየት ሀብታም ነኝ ከአዲስ አበባ መልካም ትንሽ ድምጾትን ከፍ አድርገህ ይቀጥሉ እሺ በዚህ በሽግግር ፍትህ ላይ አስተያየት ለመስጠት ከጅምራችሁ ጀምሮ ያደነኩት ነው አንድ ነገር ሳይጀመርም ማለቂያ ይኖረው እሺ ይቀጥሉ ስለዚህ በጀመራችሁት ጀምር ላይ እጅግ በጣም ጥሩ ነው ግን እኔ አንድ ስጋት አለኝ እንዴት ታች ድረስ ይወርዳል የሚል አስተያየት እየተሰጠበት ነው ማብራሪያም እየተሰጠበት ነው እውነት ይወርዳል ወይ ነው እኔ ይህንን አስተያየት ለመስጠትና ይወርዳል ወይ የሚለውን አጥቄ ለመናገር የፈለኩበት ከዚህ ከሀገራዊ ምክክር ጋር በመነሳት ነው እንግዲህ ሀገራዊ ምክክር ከተቋቋመ ብዙ ጊዜው ነው ብዙ ጊዜው ሆኖ ነገር ግን አንድ ወረዳ ላይ በትክክል ማህበረሰቡ ተጠርቶ አስተያየት እንዲሰጥ የተደረገበት ሁኔታዎች የሉ በእርግጥ የራሱ አካሄድ ይኖረዋል ነገር ግን ስጋቱ ምንድን ነው ከዚህ ቀደም እንደተካሄደው በዚህ በድርጅት አባል በተለያዩ እንትኖች ሲጠሩ እነሱ ጠልፈው እንዳስጠሩት ነው። ይህንንም የፍትህ ሽግግሩን እንደዚህ አይነት ነገር እንትን እንዳይ ለምን መሰላቸው? አሁን ገጠር ላይ ብትሄድ ማህበረሰቡ እውነታውን ለማግኘት የቱ ነው እውነቱ ነው? ለምን? በኤሊቶችና ባሉት በራሱ አስተዳደሮች ከጠልፎ ወደ መጥፎ ሁኔታዎች ሄዶ ሳይፈልገው ተገድቶ የሚያደርገው ጥፋት ስላለ ነው። አዎ ተገድቶ ነው ማለት ይቻላል። ተጽዕኖ፣ ፖለቲካሊ ተጽዕኖ፣ ይሄ የዘረኝነት መንፈስ የተጸናወታቸው ማህበረሰቡን ሳይወድ በግድ እያባሉት ነው እና እዛ ጋር ደርሶ ተደራሽ ሆኖ ተደራሽ የሚለው ቃል ስለጣመኝ ተደራሽ ሆኖ ማህበረሰቡ እውነት ማህበረሰቡ ነው እውነት ከአንድ የወረዳ አስተዳዳሪ መልካም ነገር አግኝቶ ነው መጥፎ ነገር አግኝቶ ነው እራሱ አንድ ወረዳ ላይ ያለውን አስተዳደር ብታነጋግሩት ወርዳችሁ ማህበረሰቡን ሊቀማኝና እውነቱን ሊነግረኝ ነው ብሎ እናንተን ነው የሚያባርራችሁ እንኳን ተቀብሎ እንኳን ለፍትህ ተቆርቁሮ እንኳን ፍትሃዊ እንትን ነው ብሎ ተቀብሎ እናንተን ወደ አንድ ነገር ወደ ፍትህና ወደ መርዳት እውነተኛ ፍትህ ይመጣል ብሎ እንትን ተማለት ምን ለማለት ነው ትክክለኛው የማህበረሰብ ጥሩ ነገር ተቀምቶ በወረዳ በዞን በክልል አመራሮች እጅ ስለሆነ ነው ማህበረሰብ የሚባል አሁንም ደርሳችሁለታል በርቱ ሂዱበት እጅግ በጣም ጥሩ ነው ለማለት ነው ግዴታችን ታሰባና ጠርቻለሁ እሺ ደዋያችን እኛም ስለሰጡን ሐሳብ እንዲሁም ጥያቄውን ተቀብለናል እናመሰግናለን መልካም ቀን ይሁንልዎት ደዋያችን ያነሱት ጉዳይ የዚህ ተደራሽነት ጉዳይ ነው ቀደም ብለን ስናነሳው ነበር ያው ውይይቶች በተለያየ መልኩ እንደሚካሄዱና 50 ያክል ቦታዎች እንደተመረጡና ውይይት እንደቀጣይ እንደሚካሄዱባቸውና እነዚህ 50 ቦታዎች በመድረ ተመረጡት ምክንያቱም አሁን ሲያነሱ ነበርና ለምሳሌ አንድ ቦታ ውይይት ሊካሄድ ይችላል ከዛ ከተካሄደበት ቦታ ይበልጥ ግን ሌላ ውይይት የሚያስፈልገው ወይም ደግሞ በጣም ፍትህ የተጓደለበት ሌላ ቦታ ሊኖር ይችላል ከዛ አንፃር እነዚህ ውይይት የሚካሄድባቸው ቦታዎች ራሱ በመልኩ ነው የተመረጡ ያሉት ከታይ የታቀዱ 50 ቦታዎችስ በምን መሰረት የተመረጡት የሚለውንም እናነሳ በጣም ጥሩ እንግዲህ እነዚህ የመረጥናቸው 50 በላይ 50 ብቻ አይደል 50 በላይ የሆኑ ቦታዎች ናቸው በመላው ሀገሪቱ የሚገኙ ክልሎች በእያንዳንዱ ክልል ስር ነው ምን ሄደው በአንድ ክልል ስር ከአራት ከአምስት ቦታ በላይ እንሄዳለን እነዚህ እንግዲህ አካባቢዎች ስንመርጥ የተለየ የምንመርጥበት የተለየ መስፈርት የለውም በክልሉ ስር
እንደ አንድ ያገሪቱ ክፍል ውይይት መደረግ አለበት በዛ ክልል ስር። ከዛ በተጨማሪ ደግሞ ቀድሞ የነበሩ ያለ መግባባቶች የነበሩባቸው አካባቢዎችን ከግምት ውስጥ ለማስገባት ተመክሯል። ማህበረሰቡ በተለይ ደግሞ ቀድሞ የነበሩ የሰባዊ መብት ጥሰቶች ተጎጂ የሆኑ ማህበረሰቦች የሚገኙበትን ቦታ ውስጥ ለማካተት በዚህ የውይይት መድረክ ተሳታፊ ሆነው ሐሳባቸውን የሚሰጡበት እድል እንዲያገኙ በማለት እነዚህንም አካባቢዎች የማካተት ሐሳብ ኖሮን እንደዚህ ቦታዎችንም እንዲሁ ለማምረጥ ይችላል ማለት ነው። ሌላው የጊዜ ጉዳይ ነው የሚነሳው ሚያነሱ ሰዎችም አጋጥመውኛል። የጊዜ ጉዳይ ሲባል ለምሳሌ አሁን ወደ ተግባራ ሲገባ ቀደም ብለ እንዳልነው እንግዲህ የዝግጅት ሂደት ላይ ነው በርግጥ ያለ ነው። የዝግጅት ሂደቱ ግን አፈጻጸሙንም የተለመ መሆን አለበት ብዬ ስለማሰብ ነው። ከጣ አፈጻጸሙ ምን ይሆናል የሚለውንም ከዚሁ በዝግጅት ሂደቱ ውስጥ ታቅዶ ስለሚሄድ ብዬ ስለማሰብ ነው። ለምሳሌ በደል እንግዲህ ባለፉት 4 አመታት ብዙ በደሎች ተፈጽመዋል። ከዛ በፊት በነበረው ስርዓትም በደርግ ጊዜም ብዙ አይነት በደሎች በየዘመናቱ በየመንግስታት በተለዋወጡ ቁጥር ብዙ አይነት በደል ተከስቷል እዚህ ሀገር ላይና ይሄ ሽግግር ፍትህ የሚመለከተው ወይም ደግሞ የሚያያቸው ጉዳዮች ከመቼ ጊዜ ጀምሮ ያሉ በደሎችን ወይም ደግሞ ጥፋቶችን ነው ወደ ህግ የማቅረቡ ጉዳይና ወይም ደግሞ በዚህ ሽግግር ፍትሁ የሚታዩ ጉዳዮች ከመቼ ጊዜ ጀምሮ ታይም ፍሬም ተቀምጦለታል? ከዚህ ስፔሲፊክ ጊዜ ጀምሮ ወደዚህ ያሉ ጉዳዮች ናቸው በዚህ ሽግግር ፍትህ የሚታዩት ተብሎ የተቀመጠ ነገር አለ? በጣም ወሳኝ ጥያቄ ነው ያነሳው ብሩክ። እንግዲህ የሽግግር ፍትህ ጊዜ ያስፈልጋል የሚተገበርበት ጊዜን ወስኖ ነው ሊነሳ የሚገባው ከቶፔሬ ያስፈልጋል። ዋናው ነጥብ አኛ በውሳኔ የሚያስፈልጋቸው ጉዳዮች ብለን በሰነዱም ውስጥ ያቀረብነው ለምክክርም ያቀረብነው አንድ ጉዳይ የጊዜን ጉዳይ ነው። ከመቼን ጀምር የሚለው ነገር በጣም ወሳኝ ነው። የሽግግር ፍትህንም ለመተግበርም ፖሊሲውንም ለመቅረጽ ማለት ነው ወሳኝ ስለሆነ ይሄንን በባለሙያም ተጠንቶ ሊቀርብ የሚችልም ነገር አይደለም። አውድ ተኮርም መሆን አለበት። ማህበረሰቡ ከመቼ ጊዜ ጀምሮ ያለው ነገር ነው ዛሬንና ነገን ይያበላሽ ያለው የሚለውን መወሰን ያስፈልጋል ማለት ነው። ስለዚህ ከራሱ እንዲነሳ ነው ያደረግነው። እኛ እንዳማራጭ አነሳናቸው ግዚያቶች አሉ በርግጥ ማለት ነው በሰነዱ ላይ ግን የተገ ደቡ አይደሉም። አሁን ለምሳሌ አማራጮቹ ለምሳሌ ከ1983 በፊት ያሉትን ግዚያቶች ከዛ በፊት ጀምሮ የተፈጸሙትን ግዚያቶች በዚህ ሽግግር ፍትህ ማዕቀፍ ውስጥ ማካተት እንደ አንድ አማራጭ አቅርበናል። የራሱ ጠንካራና ስጋቶችም አሉትኝ ከህገ መንግስቱ ከወጣ ከ1987 ከ2010ም እንደ በተለያየ ጊዜ የሚነሱ ስለሆኑ ነው። ከዛ ግን ግዜን ስንወስን እንግዲህ ምን ያህል ወደ ኋላ ብንሄድ ምን ያህል ወደፊት ያስኬደናል የሚለውን ነው ማየት የሚኖርብን ማለት ነው። ፖይንታችን ነጥቦ ግዚያቶችን ስንወስድ ዛሬና ነጋችንን እያበላሸ ያለው የትኛው ጊዜ ነው የትኛው ከመቼ ጊዜ ተነሳው ነው የሚለው በጣም ወሳኝነት አለው። ስለዚህ ይሄንን እንዳልኩ እንዳማራጭ ያነሳናቸው ስጋቶችንም ጠንካራ ጎኖችንም አብረን ያስቀመጥንባቸው አሉ። ግን አብሮ ሪያሊስቲክ መሆንም ደግሞ የሚያስፈልግባቸው ጉዳዮች አሉ። በተለይ ከማስረጃ ከክስ ከተጠያቂነትም አንፃር ማስረጃን ማግኘት ከምንችልባቸውንም ግዚያቶች ከግምት ውስጥ ማስገባት ይኖራል። ለምሳሌ እንደ አማራጭ ሌላኛው ያቀረብነው ለክስ ጉዳይ ከ1987 ጀምሮ ያሉትን ጉዳዮች ለክስ ለተጠያቂነት ብናይ ለታሪካዊ ዝንፈቶችን ታሪካዊ ትርክቶችን ለእርቅ ለእውነት ሲባል ደግሞ መሄድስ ካለብን ድረስ መረጃንስ ከመናገኝበት ድረስ መሄድንም እንዳማራጭ አንስተናል ማለት ነው። ስቲል እንዳልኩ ይሄ በባለሙያም ሊወሰን የሚችል አይደለም እንደ አንድ መወያያ ነጥብ አድርገን ያነሳነው እሱን ነው። ግን በጣም መሰረታዊ ነው ለሽግግር እንዳሉኝ እንግዲህ ምናልባት ጊዜ ወደ ኋላ በጣም የሚመለስ ከሆነ እነዚህ መረጃዎችን አድራይቶ የማግኘት ነገር ራሱ ጥያቄ ሊሆን ይችላል። ምክንያቱም ለምሳሌ አሁን ከ83 በፊት ያሉ ጉዳዮችም ጭምር በዚህ ይታያሉ የሚል ሐሳብ የሚነሳ ከሆነ በዛን ጊዜ የተፈጸሙ ወንጀሎችን ያለያንዳንዱ ጉዳይ መረጃ ለማሰባሰብ ራሱ አንድ አዳጋች ምክንያት ይመስለኛል። ከዛ ባለፈ ግን ሊዘገይ አይችልም። ለምሳሌ አሁን ብዙ ኬዞች ሊመጡ እንደሚችሉ አስባለሁ። ኢቨን ከ83 ወዲህ ራሱ ያሉ ጉዳዮች ራሱ ይታዩ ቢባሉ በጣም በርካታ ኬዞች ወደዚህ በሽግግር ፍትህ ሊታዩ እንደሚችሉ አስባለሁና እነዚህ ጉዳዮች በምን ያክል ፍጥነት ነው ተቀምጧል? እንደው በምን ያክል ፍጥነት አንድ ኬዝ በዚህ ያክል ጊዜ ውስጥ ውሳኔ ለምሳሌ ለፍትህ የሚቀርብ ከሆነ አንድ ሰው ፍትህ አደባባይ እንዲቆም በእርቅ የሚፈታ ከሆነ በዚህ ያክል ጊዜ ውስጥ ታይም ፍሬም እንደዚህ ተቀምጦለት ይሄ ጉዳይ በዚህ ያክል ጊዜ ውስጥ ይፈጸማል የሚል ነገር የተቀመጠ ነገር አለ? ወይም ደግሞ ምናልባት ሂደቱንም ሊያዘገየው ስለሚችል ፍትህ ከተጓተተ ደግሞ ያው እንደሚባለው የዘገየ ፍትህ የሚባለው ጉዳይ ማለትና እዚህ ላይ ሐሳብ ያነሱልኝ። ጥሩ ቀደም እንደዛ ማለት ይቅርታ መልሳለሁ ደዋይ እንዳለ ተነግሮኛል መልሳለሁ። ሄሎ ተናይስልኝ
Hello. Then I said, "Liman Nimbel." Zarihun nain kabasketoli. Zarihun nain kabas. Shato zarihun. Hasab tiyaki bazari urasa gudaile mansat chilal. Zarihun ibbalalo kabasketoli yoreda. Ah, ishi samtan al ikatul ato zarihun. Hello. Abet. Ato zarihun isam mana linya ke. من البته کبابیو تلویزیون کاله یا لامدمام متاسف گاری سلامی هن تلویزیونی ات فون نه حسابوتم مگه تلی چلال لویم تی یاکیم کالوت شام سگ نالو هلو اسم مالاره ل؟ اسم مالی کتلو اسم مال اینا اونم میل او مال نه نشین یه هن نشگیر فتی میاساکو یا لو یا هنو فردی به توش نه لروچ Perdi betul cik, lalu sarat tengok nak cik bes lelak rum. Mungkin apa tu? Izi lalu fikir terah tulai kafe tengah orang cik geral le. Ya mending lalu, ya cik setua lish balai meret kau nih, doktor kallat ya kabat orang sah kau nih, lezinya u ganjab kall le, wonderle sih jaga tekan meto mel sila meseto ya kebalu mana lalu cila lesui farad dilatan. Ini aneh sih miseran na, deloch, gini sebab dayin mias rubet agbab. یکی لیست بده گنجب کلی لوا یه میتاسر بات اقباب نمیشه راه فردی بیت آهن این دست آدرگونو هن نشکر فتی میاساکو میس این دست سرعتی آچو آهن میهن نشکر فتی یه میاساکوت بفرزی به نزد فردی بیت آچ بالو بده بوم مونه به اگر تو بالو فردی بیت آچ کنه یه هن فتی سر فتی نشکر فتی آهن میاساکا مین آهن میل وای کدوم ماترات یه میشه رو بات اقباب منگیس مسرات آلب کف تنهای هونه مال تینگر میبینیم کرد. از اکبابی لعهون تولیش واسطی نه یک واسطی نه لیل بتا اکبابی نه. یه تگاز اکبابی نه. دکی جوت سیر مینور نه. دیر سوس و تا تکافلو مینوری بته نه. سام مان این نت اسکبر لینسل سامانه زد. اینی سو و تگد دل بته نه. گن میروه آل تاره. یه بر رجیگ نه. اشیم با من نگره آهون اجازه او کلینگال سیل نه. بعضی وارو واسطی نه لینگ. بعضی شاینات اکبابو است. آهونی آلو نزی بولی گوش ناچو میاتارو. این نزدیکتر دیگه توش نیست چون گودای ما چقدر بتوان میاساکوت ایاساکوتیم فدرالو منگس با که این زوجی وقت آدگالای سلوت دکه واسطی نسلات اتالگا گرتو این نانته میتامه تو چه سب ورکام ماو میرسه این دیار میتداره تو این نزدیک توش آدر سیگازونو رخ ولای نسیر سنور آونه توش ولای ننو بذار قابلای اول است به اتیم دم لوس بالو هم نتاوسیت. یه قبلای نه سعی کن یه سوی قبلای نه دنیا قبلای نه ایکس است مسئله این نگر مرت لای نه مرت لای لفظی چلا زاره آن نه نوین ول لکتی چلا با که اینجا که تلم مدرن بیشتر تو ناسایش شوالو بزرگ زیر ماله اچی نام بیشتر فن نهونی میبال زرهونی میبالو سویه اتنو بلو یه وقتی از رجنه ناسب لنت میشه او ماله لذا میان دنو به نهی تقوامات ایشاب کام تقواماتی نیروی مادره گال بدن و فدرال منگیستو ملکام اش یا سعی وقتی تقبلنا لسال دوولو جگار کنم سگنالن ملکام کنیون لود. جابر استن اصلا چون جابر ارد اتوش. نامی نشی. گدی کردم بلن برگید و هلایی ملکو این تنها گوداین وارلا. یه آهن گدی آهن بالی فتسرات لای من اکل ترتارین دالله و پرسه بودم میاسای نگاری مثل اینال مکنیاتو. آهن دوایتی نانسود آهن بالو یه فتسرات وس ویم آهن بالو تقوامات منیر که هونه. تقبارای نتولای ویم دم موتی تمام نتولای بتم تیاکی یانه سونه اونا تقبارای نتولای بتم موتی تمام لایهونی چلالیم میلوا ثروت نسوال برگید عدیس تقوام تو اکروهای نگودایی ملکت وی نسبت لام مداو ویم دمی تلام مدو تن اتناکر نکتل به میل گناویت لاین دهونا چو کردم بلوی تن سعی گودای سلهونا منال باگن تجمعاری آهن دوایتن بدم باس آلسموم که هونا منال باگن تجمعاری کاله برگید تن استوال تنش میچم رو نگر کاله زیلا کدوم کان استوام گنا یه جیلا منسات یا یه پلیسی آمارش سنر نیا از زگاه جنو یه سنر باهان نان نثالم او هر گفته نیست بات نو با پلیسی آمارش سنر لایت کاتا کاتا گودایش آن روی تقوامات گوداین آن دنیاو کسنو کسن مان بیتی نیاو تقواماتی کایت با فرد بیتی پلیس تقوامالا کافی گال دن آهونه آلود تقواماتو چهام بال لو فنیتا یاسکی رو تو ایسدمو آدیسیم کوکوامو تقوامات یاسکی رو سیمیلو آن دام آمارش کارو بازی آمارش لایت ورد سوی تلا یاسب استهت نیست چلا آهونه آلود سیهونو بازی بازی مال آهونه آلود خونو Lila marah itu mohon jazih pun, wajib itu mohon disi kau kami. Saya ia sabu cina lalu, nazi nasabu sekarang gembet gabtuan orang ni, wala ya polisi gubat ini. Melakukan. Kadang biar nasabu tiak ini nampar wada sel kami ini fit. Ya kisah ikut dia ans ans jalan. And case terjemur la misalnya la bersih gerfitan di tay karbo,
بمن ياكل جزيه نو قدر جزيه قدر بس كم تأجول عند قدي لا شجر فتك أربو بس ياكل جزيه وسفرجع جنيال ويم دمو بركي فتال ويم دمو ما كاشام ويم دمو بتمس عشان أجرو شجع جنيال بميل عنده بركي كلا يتكم متى نجر كله مغنياتهم تتلم مدو يفتح سرعات فتني يذابنا ويم دمو يقعد تتنو ميلو ياكل جزيه تناسكه هنا አሁንም በዚህ ጉዳይ በዚህ በሽግግር ፈተና የሚታዩ ጉዳዮች ቶሎ ምላሽ ማገኙ ከሆነ አሁንም ህብረተሰቡ ያው ተመልሶ የሚያማረር ወይም ደግሞ ፍትህ ዘገየ ብሎ ጥያቄዎችን ሊያነሳ ይችላልና ከዛ አንፃር እንደው የተቀመጠ ጊዜ አለ በፍጥነት ችግሮችን ከመፍታት አንፃር ቀደም አንተም እንዳነሳው ያው ፍትህ ጉዳይ ያዘገየ ፍትህ እንደተነፈገም ይቆጠራል ይባላልና ሰው ፍትህ ማግኘት ባለበት ጊዜ ውስጥ ማግኘት አለበት ሳይዘገይም በጣም ደግሞ ሳይፈጥንም ነገር ግን አሁን ያቀደምን ስናውራ እንደነበረው እኛ አሁን ያሰብነው ያለነው ፖሊሲ ሰነድ ማዘጋጀት ነው። እንደምታውቀው ፖሊሲ ማለት አጠቃላይ መርህ የሚይዝ ነው። አሁን ወደ ሽግግር ፍትህ ስንመጣ ክስ እንዴት የትቤተኞቹ ጉዳዮች ላይ ክስ መመስረት አለበት? የትኞቹ ወንጀለኞች ላይ ነው ክስ መመስረት ያለበት? የትኞቹ ተቋማት የክስን ጉዳይ ያስኬዱታል? እርቅ ምረትም እንዲሁ በተመሳሳይ በምን መልኩ መሆን አለበት የሚለውን አጠቃላይ ማቀፍ ነው እናስቀምጠው። እነዚህ አጠቃላይ ማቀፎች ላይ ሰፊ ውይይት ግባ ተሰጥቶ ወደ ፖሊሲ ሰነድነት ከተለወጡ በኋላ እነዚህ ይሄን ፖሊሲ የሚያስፈጽሙ በርካታ ህጎች ሊኖሩ ይችላሉ፣ ተቋማት ይኖራሉ። እነዚህ ህጎች ሲመጡ ተቋማት ሲኖሩ እንዴት እና ስራ ሰራታችን እንዴት ይሁን? ቀድም ባልከው ልክ ክሱን በምን ያክል ጊዜ እንጨርስ፣ የርቅን ሁኔታ፣ የካሳ ጉዳይ በምን ያክል ጊዜ ይለቀ የሚሉት በእነዚህ አሰራር ስርዓትና ህጎች ሲበጁለት ምላሽ የሚያገኝ ነው የሚሆን። ምናልባት ረቂቅ የፖሊሲ አቅጣጫው ላይ ተመላከተ ነገር አለ? እዛ ላይ እንዳይት ነገሮች አሉ። ጠቅላላ ቀደም እንዳልኩ አጠቃላይ በማቀፍ ፍሬምወርክ ነው የሚቀመጠው። ዝርዝር ጉዳዮች በዝርዝር ህጎች ነው የሚወጡት። ከፖሊሲ በኋላ ተከታይ የሚወጡ ህጎች ይባላሉ። በዛ አግባብ ነው የሚዳሰሱት። ሌላው እንግዲህ በዚህ ጉዳይ ለምሳሌ ጥፋተኛ ተብለው ለምሳሌ በሽግግር ፍትህ ጥፋተኛ ተብሎ የሚገኝ ሰው ፍትህ አደባባይ እንዲቆም ወይም ደግሞ ተጠያቂነት እንዲሰፍን የሚደረግበት ሂደት እንደሚኖር ይጠበቃል። ከዚህ አንፃር ለምሳሌ የተለያዩ ቡድኖችን ልናነሳ እንችላለን። የታጠቁ ቡድኖች ወይም ደግሞ የተለያዩ አካላት ከመንግስት ጋር በሚያደርጉት ግጭትም ሊሆን ይችላል። በተለያየ መልኩ የተለያዩ ጥፋቶችን አጥፍተው ለምሳሌ አሁን ያለ የፍትህ ስርዓት ራሱ ተጠያቂ ሊያደርግ ፈልጎ ያላታቸው ቡድኖች ወይም አካላት ሊኖሩ ይችላሉ። በሽግግር ፍትህ ወይም ደግሞ ረቂቁ ያስቀመጠው ነገር አለ። ለምሳሌ እነዚህ አካላት አሁን በዚህ በሽግግር ፍትህ ጥፋተኛ የሚባሉ ሰዎች ወደ ፍትህ እንዲቀርቡ ውሳኔ ብቻ ተላልፎ ጥፋተኛ ነው ተብሎ ወይም ደግሞ ፍርድ ቤት ለምሳሌ 10 አመት ተፈርዶበታል ብሎ ከመወሰን ባለፈ ያግለሰብ ወይም ደግሞ እነዛ አካላት ወይም ደግሞ ቡድን ወደ ፍትህ እንዲቀርብ ቅጣቱን እንዲቀበል ከማድረግ አንፃር ምን አይነት ያፈጻጸም ሂደት አስቀምጧል ፖሊሲ ወይም ደግሞ ያቅጣጫ ላይ በሰነዱ ላይ ተመላከተ ነገር ካለ ብዬ ነው። ጥሩ ጥያቄ ነው። እነዚህ እንግዲህ እነዚህ ኢሹዎችን አሁን ለመመለስ ይከብዳል። ምንድነው በሰነዳችን ላይ የተቀመጡት ነገሮች አሁን ጊዜውን እንግዲህ በኋላ ይወሰናል ማለት ነው። ከዚህ ጊዜ ጀምሮ በሽግግር ፍትህ ማዕቀፉ ይታያል ሲባል የትኞቹ ወንጀሎች ጉሌ ሰባይ መብት ጥሰቶችን በወይስ ሌሎች ከባድ ወንጀሎችን ወይስ ምን አይነት ወንጀሎችን ብለን እንወስናለን። ከዛ ደግሞ የትኞቹ አጥፊዎች የሚለውም ደግሞ መወሰን ይኖርበታል አብሮ ማለት ነው። ከዛ ተቋማዊ ስትራክቸሮችም ይወሰናሉ አይደለ? አሁን እነዚህ አይነት ጉዳዮች ሞር ዲቴልድ የሆኑ ጉዳዮች ናቸው፣ ባል ዝርዝር አተገባበሮች ናቸው። አብረን ግን ልንወስናቸው የሚገቡ ናቸው። አብረን በነዚህ የሚታዩ በሽግግር ፍትህ ማዕቀፉ የሚታዩ ጉዳዮችን ወንጀሎችን ስንወስን አብረን ልንወስናቸው የሚገባ እንዴት አድርገን ነው በመደበኛው ፍትህ ስርዓት። ምክንያቱም ሌሎች ደግሞ የክሪሚናል ሎው ፕሪንሲፕሎች አሉ አይደለ? ደብል ጂኦፓርዲ ማለት በድጋሚ ጥፋተኛ የተባለ ሰው በድጋሚ ጥፋተኛ ሊባል የማይችል መሆኑ፣ እነዚህ አይነት ፕሪንሲፕሎችም አሉ። እነዚህም ጋይድ ያደርጉናል። ስለዚህ በኋላ ዝርዝር አፈጻጸሙ ላይ ሊወሰን የሚችል ነው። አሁን በፖሊሲ ማዕቀፍ ደረጃ ግን ትልቆቹን ጉዳዮች ዋና ፍሬምወርኮቹን ነው እየወሰነን ያለ ነው። ስለዚህ ወንጀሎቹን፣ ጥፋተኞቹን፣ የትኛው ተቋማዊ ስትራክቸር የሚሉትን ነው አሁን ላይ ልናይ የሚችለው። ስለዚህ አሁን ባለው አቅጣጫ ላይ ግን አልተመላከተም ማለት ነው። እነዚህ ሀሳቦች እነዚህን ሀሳቦች ዝርዝር ላይ ስንመጣ አሁን ያልካቸው ነጥቦች ሁሉ ኢምፖርታንት ናቸው፣ ሊመለሱም የሚገቡ ናቸው ማለት ነው። ዝርዝር ጉዳዮች ግን እንደመሆናቸው መጠን ከፖሊሲ ማዕቀፉ ቀጥሎ በሚወጡ ህጎች፣ አሰራሮች ሊወሰኑ የሚገባ ነው። ግን ፖሊሲውም ዳይሬክሽን ሊሰጥበት ይችላል። ፖሊሲውም እነዚህን አግባቦች በምን አይነት መርህ በምን አይነት አካሄድ እንሂድ ብሎ እነዛ ዋናዎቹ ጉዳዮች ከተመለሱ በኋላ አብሮ የሚመልሳቸው ይሆናሉ። ግን አሁን ያቀረብነው ነገር የለም በዚህ ረገድ። ምናልባት አቶ ሲሳይ እዚሁ ላይ በሌሎች ሀገራት ይሄ የሽግግር ፍትህ ሲተገበር አሁን ያነሳነው ጉዳይ ላይ በተለየ መልኩ
ተፈጻሚ ያደረገበት ሂደት አለ። ለምሳሌ በመደበኛው የፍትህ ስርዓት ተጠያቂ ተደርገው ግን ለፍትህ ያልቀረቡ አካላትን በሽግግር ፍትህ ተጠያቂ እንዲሆኑና ፍርዳቸውን እንዲያገኙ ለማድረግ የተደረገበት አለ። ምናልባት ይሄ በዝግጅት ሂደቱ የብዙ ሀገራትን ልምድም የመቀመሩ የማየቱ ጉዳይ ይኖራል ብዬ ስላሰብኩ እንደዚህ አይነት ነገሮችን የተመለከታችሁት ነገር ይኖራል? አዎ፣ በበርካታ ሀገራት ቀደም እንዳልኩ ከ50 በላይ ሀገራት በአለማችን ላይ በሽግግር ፍትህ ሂደት አልፈዋል። እንግዲህ ቀደም በተደጋጋሚ ስናነሳ ነበር የሽግግር ፍትህ ዋና አላማው ፍትህን ማስፈን ነው ብለናል። ፍትህ ግን የሚሰፍነው አንደኛው በክስ ከዚህ በፊት ወንጀል የፈጸሙ ሰዎች ሰብአዊ መብት የጣሱ ከባድ ወንጀሎችን የፈጸሙ ሰዎችን ለፍትህ አቅርቡ ፍትህ እንዲያገኙ ማድረግ፣ እርቅ የሚገባቸው ሰዎች በእርቅ እንዲያልፉ በምህረት እንዲያልፉ እርቅ ማውጣት፣ እውነት ማውጣት፣ ማካካሻ የሚያስፈልግ የተጎዱ ማህበረሰቦችን መካስ፣ ከዛ ውጪ ደግሞ አንድና ለመጨረሻ ጊዜ እንዲህ አይነት ጥሰቶች እንዳይደገሙ ደግሞ ተቋማዊ ማሻሻያ ማድረግ ነው። በዚህ ሂደት የተቆየ ሀገራትንም ልምድ ስንመለከት በመደበኛ የፍትህ ስርዓት በተለያየ መልኩ ሊገኙ ሊያዙ ያልቻሉ ተጠያቂ ሊሆኑ ያልቻሉ የተለያዩ ቡድኖች፣ ግለሰቦች፣ ከፍተኛ የሆነ ወንጀል የፈጸሙ ግለሰቦች አሉ። ነገር ግን የሽግግር ፍትህ ሂደቱ ተግባራዊ በሚሆንበት ጊዜ በነገራችን የሽግግር ፍትህ ሂደት እንደው ተግባራዊ ሲደረግ ሁሉንም አካቶ የሚይዘው ወንጀል ፈጸመ ተብሎ የሚጠረጠረውን ተጎጂ ህብረተሰብ አለ፣ መንግስት አለና ሁሉንም ነው የሚያካትተው። ፍትህም ሲሰፍን በዛው ልክ ነው። በእነዚህም ሀገራት ያለው ልምድ የሚያሳየው ይህንኑ ነው። በመደበኛ የፍትህ ስርዓት ቀድሞ በነበረው ተጠያቂ ያልሆኑ ሰዎች ነገር ግን የሽግግር ፍትህ ተግባራዊ ከተደረገ በኋላ በተጠያቂነት ስርዓት ውስጥ አልፈው ለህግ ቀርበው ፍትህ ያገኙ በርካታ ሰዎችን ማየት ይቻላል። ሌላው እንደው በዚህ በሽግግር ፍትህ የሚታዩ ጉዳዮች ወይም ኬዞች በምን መልኩ ነው የሚመረጡት? ራሱ የተቋቋመ አንድ ቡድን ኖሮ ጉዳዮችን የሚመርጥ ነው የሚሆነው ወይንስ በህዝብ ጥቆማ ነው እነዚህ ጉዳዮች ይታዩ ተብሎ የሚመጡት? እንዴት ነው ጉዳዮች የሚመረጡት? በዚህ በሽግግር ፍትህ የሚታዩ ኬዞች ወይም ደግሞ ወንጀሎች የምንላቸው ጉዳዮች እንዴት ነው የሚመጡት ወደ እናንተ? ወይም ደግሞ ይህንን ጉዳይ ለሚመለከተው ተቋም እንዴት ነው የሚመረጡት ጉዳዮቹ? እንግዲህ ጉዳዮቹን መረጣ ከጊዜ ውሳኔው ጋር ይሄዳል። ከምን ጊዜ ጀምሮ የሚለውን ስንወስን ከምን ጊዜ ጀምሮ ያሉ ጥሰቶችን፣ ከምን ጊዜ ጀምሮ ያሉ ታሪክ አረዳዶችን የሚሉትን ነገሮች አብሮን እንድንወስን ያደርገናል ማለት ነው። ስለዚህ ጊዜውን መወሰን ከዚህ ጋር የተያያዘ ነው የሚሆነው። ከዛ ጋር የተያያዙ ስለሚሆኑ ወንጀሎቹን አይነቶቹን ደግሞ እንግዲህ በሽግግር ፍትህ ማዕቀፍ ውስጥ የምናየው ጉልህ የሰብአዊ መብት ጥሰቶችን፣ መጠነ ሰፊ ጥሰቶችን፣ ከባድ ወንጀሎች ብለን የምንለያቸውን ነው። ሁሉንም አይነት ወንጀሎችን አይደለም የሚያዩ የሽግግር ፍትህ ማዕቀፉ በራሱ ማለት ነው። ስለዚህ የሰብአዊ መብት ጥሰቶች ጉልህ የሆኑትንም ጭምር የሚያይ በመሆኑ አንዱም ደግሞ እንደ አማራጭ ምን አይነት ወንጀሎችን ለሚለው ምን አይነት ወንጀሎችን ማየት አለብን የሚለው እንደ አማራጭ የቀረበ ነው። የክስ ጉዳይን የተጠያቂነት ጉዳይን ስንወስድ ጉልህ የሰብአዊ መብት ጥሰቶች ላይ ከባድ ወንጀሎች ላይ ብቻ ነው ማተኮር ያለብን ወይንስ ሁሉንም በዚህ በሽግግር ፍትህ ማዕቀፉ ጊዜውን በወሰንበት ጉዳይ ላይ ያሉትን ሁሉንም የሰብአዊ መብት ጥሰቶች ነው ማየት ያለብን የሚለው እንደ አማራጭ የቀረበና እሱም ግብዓት የምንሰበስብበት ጉዳይ ይሆናል ማለት ነው። ለአንዴና ለመጨረሻ ጊዜ ምላሽ የምንሰጠው ሂደትም ስለሆነ እነዚህ ገና ውይይት የምናደርግባቸው ግን እንደ አማራጭ ስጋትና ጠንካራ ጎናቸውን አብረን አቅርበን የምንወያይባቸው ጉዳዮች ናቸው። የትኞቹ ወንጀሎች የሚለው ማለት ነው። ምናልባት ግን ማህበረሰብ ወይም ደግሞ ተጠቂ ነኝ ብሎ የሚያስብ የህዝብ አካል ጥቆማ ሰጥቶ ጉዳዩ የሚታይበት ሂደት ወይም ደግሞ የግለሰብ ጉዳይም ሊሆን ይችላል የሚታይበት ሂደቶች ሊኖሩ ይችላሉ። ያው ወንጀሎች የሚፈጸሙት በግለሰቦች ላይ ነው። ጉልህ የሰብአዊ መብት ጥሰቶች የምንላቸው በዋናነት ተጎጂዎቹም ግለሰቦች ናቸው። በርካታ እና ግለሰቦችም ጥቆማ ይሰጣሉ። በተለይ ደግሞ እውነት ማፈላለግን ወደ ውስጥ ስንገባ አንደኛው የሽግግር ፍትህ አላማ እንደመሆኑ መጠን እርቅና እውነት ማፈላለግ በግለሰቦች ጥቆማ በብዛት የሚካሄድ ነው። ምክክሮች ይደረጋሉ፣ ቃል መቀበል ይኖራል። በቃል መቀበል ሂደት ውስጥ በዋናነት ትልቁን ተሳትፎ የሚያደርጉት ተጎጂ የሚባሉ ግለሰቦች አሉ፣ ምስክሮች አሉ። የእነዚህ ሁሉ ቃል ይካተታል ማለት ነው። በዛ መሰረት ነው እንግዲህ ወደ የክስም ሂደትም ይሰራል፣ የእርቅም እውነት የማውጣት ሂደቱም በዛ ልክ ይፈጸማል ማለት ነው። ሌላው እንግዲህ የቅድም ብለን መሰረታዊ ሀሳቦች የሽግግር ፍትህ ብለን ስናነሳ ካሳ አንዱ እንደሆነ ቅድም ስናነሳ ነበር እና የካሳ ሂደት በምን መልኩ ነው የሚፈጸመው? አይነትስ አለ ወይ? ካሳ ማለት በዚህ መልኩ ነው አንድ ማህበረሰብ ወይም አንድ ግለሰብ ጉዳት የደረሰበት ተበዳይ ነው ተብሎ የሚታሰብ ወይም ደግሞ በዚህ በሽግግር ፍትህ ተበዳይ ነው ተብሎ ለምሳሌ የተወሰነለት አንድ ግለሰብ ወይም ደግሞ ቡድን በምን መልኩ ነው ካሳ የሚያገኘው? የካሳ አይነትስ አለ ወይ? ለምሳሌ የገንዘብ የተለያዩ ነገሮች ሊነሱ ይችላሉ። በካሳን ስናነሳ የካሳ አይነት አለ ወይ? ካሳውንስ የሚክሰው ማን ነው? ለምሳሌ አንዳንዴ መንግስት፣ ምናልባት መንግስት ካጠፋ ምናልባት መንግስት ካሳ ሊክስ ይችላል። አንዳንድ ከመንግስት ቁጥጥር ውጭ የሆኑ አካላት ደግሞ
ጥፋተኛ ሆኖ ሊገኙ ይችላል ወይም ደግሞ እነሱ እንዲከሱ ሊፈረድ ይችላል ይሆናል ምናልባት በዚህ በሽግግር ፍትህ ሂደቱ ስለዚህ እነዚህ አካላት በምን መልኩ ነው ካሳውን የሚፈጽሙትስ ወይም ደግሞ በሌላ መልኩስ ካሳ የሚፈጽምበት አካሄድ ይኖራል ለክ ነው ብሩክ እንግዲህ ስለ ካሳ ስናወራ በሽግግር ፍትህ ስርዓቱ ስለ ማካካሻ ነው የምናወራው ካሳ አንዱ የማካካሻ ኤሌመንት አድርገን ነው የምንወስደው ማለት ነው ስለዚህ ካሳን ሳይሆን ማካካሻን ነው የምናየው ማካካሻን በምናይበትኝ ጊዜ ካሳ አንዱ ኤሌመንት ሆኖ ይመጣል ማለት ነው የገንዘብና ቁሳዊ ካሳዎችን እናደርግበት ሂደት ሌላም ግን ብዙ አይነት የማካካሻ ስርዓቶች አሉ ለምሳሌ ወደ ነበረበት መመለስ የእርካታውንም ፈውስ የምንለው ሚሞራላይዜሽኖች እንደዚህ መታሰቢያዎችን ማድረግ የመሳሰሉት አሉ በካሳ በማካካሻ ሂደት ውስጥ የሚተገበሩ ማለት ነው ስለዚህ አንድን ጉዳይ ከገንዘብና ከቁሳዊ ካሳ ጋር ብቻ የተያዘውን ሳይሆን እነዚህን ጉዳዮችንም አብረን ነው ስለማካካሻ ስናነሳ ምናስበው ማለት ነው ወደ ነበረበት መመለስን ስናስብ ወደ ከግጭቱ ወይም ከዛ ጥሰት በፊት ወደ ነበረበት ሰላማዊ ሁኔታ መብቶች ወደ ተከበሩበት ሁኔታ መመለስ የወደሙ ንብረቶችን የወደሙ መሰረተ ልማቶችም ሊሆኑ ይችላሉ መፈናቀሎች ሊሆኑ ይችላሉ እንደ አግባብነቱ እንደ ጉዳቱ አይነት መጠን ማህበረሰቡ እንደሚፈልገው ሁኔታ የሚፈጸም ነው በዛ ላይ ደግሞ ካሳ ግለሰባዊ ብቻም ሳይሆን የጋራ ካሳ የምንላቸው አሉ እንደ ማህበረሰብ ደግሞ የሚካስበትም ሁኔታ አሉ እነዚህ የተለያዩ መርሆችና የሚይዝ በመሆኑ ስለ ማካካሻ ነው በዚህ ማዕቀፍ ውስጥ የምናየው ማለት ነው በዚህ ሂደት ውስጥ እንግዲህ ካሳውን ማን ነው የሚከሰው የሚለው ወሳኝ ነጥብ ነው በምንስ አግባብ ነው የሚካሰው የሚለው ማለት ነው በሽግግር ፍትማቀፍ ውስጥ እንግዲህ የግለሰብ ካሳዎች እንዳሉ ሆኖ አጥፊዎች በጥፋታቸው ልክ የሚከሱት ካሳ እንዳለ ሆኖ ከመንግስት የመንግስት ካሳንም ትኩረት የሚደረግ ነው በዚህ ሂደት ውስጥ ማለት ነው በዚህ ሂደት ውስጥ በዋናነት ካሳውም ጥያቄውም የሚመጣው እነዚህ ተጎጂ ማህበረሰቦች መንግስት ላይ የሚኖራቸው ጥያቄ ነው የሚሆነው ማለት ነው ግን እንዳልኩ እንደዚህ ወደ ነበረበት መመለስ መታሰቢያዎችን ማድረግ ሊሆን ይችላል የእርካታ የፈውስ ስራዎችን የነበሩ የሪሃብሊቴሽን ነገሮችንም ማድረግ ሊሆን ይችላል እነዚህ ሁሉ ዘርፎች በማካካሻ ውስጥ የሚሄዱ ነው የሚሆኑት ማለት ነው ማን ያድርገው የሚለውን እኛም ለአማራጭ ያቀርብነው ነው እነዚህ ይሄ ስርዓት በምን አይነት ማን ሊያስተባብረው ማን ሊተገብረው ይገባል ማካካሻ መሰጠቱ መር ሆኖ ማለት ነው የተለያዩ ማካካሻዎችን መተግበሩ ስለዚህ ማን ያድርገው የሚለውን እንግዲህኛ አዲስ ተቋም በማቋቋም እንደዚህ አይነት ስርዓትን በመፍጠር ነው ሊሆን የሚገባው ወይስ ባሉን ተቋማት ውስጥ እንደ በዚህ አማራጭ ላይ እንደ ሀገራዊ ምክክር ኮሚሽኑንም እንደ ሰብአዊ መብት ኮሚሽኑ ያሉትንም እንደ አማራጭ አቅርበናቸዋል ሌላም አማራጮች ቢኖሩ ይሄ ለውይይት የቀረበ ነው በምን አግባብ ነው ለየትኛው ተጎጂ የሚለውንም አብረን ለውይይት ያቀረብነው ጉዳይ ነው የሚሆነው ማለት ነው መልካም እንመለሳለን ስልክ ያለ ሄሎ ጤና ይስጥልኝ ሄሎ ጤና ይስጥልኝ አብሮ ይስጥልን ማንንም በልኬት ነው የሚደውሉት ከዚሁ ከአዲስ አበባ ከመዲናችን ነሽ ከአዲስ አበባ በዛሬው ርዕሰ ጉዳይ ላይ ውይይት ያደረግን ነው የምንገኘው በዚህ በሽግግር ፍትህ ላይና ጥያቄ ወይንም ሐሳብ አሳይ ካሉት ይቀጥሉ ሐሳብ ነው ወዳጅ እሺ ስለእውነት ከሆነ በአገራችን ላይ ፍትህማም የለም ከአራት አመት ወዲህ በተለይ ከአራት አመት ወዲህ ፍትህ የሚባል ፍጹሙን የለም ሰዎች በጅብ እየተበሉ ሰዎች ቤት እየፈረሰባቸው ህፃናቶች ትምህርት ቤት መሄድ እያቃታቸው በዛ ላይ ደግሞ ተጨማሪ በነጋዴ ጅብ እየተበላት በኑሮ ውድነት እየተሰቃየ ይሄ ፍትህ ነው ፍትህ አለ ብዬ አለል ፍትህ የለም እንደገና በሁለተኛ ዙር ደግሞ የትኛው ዳኛ ነው ወንጀለኛን የሚዳኝ ዳኛ አለ እንዴ ፍትህን የሚያዛባ ዳኛ እንጂ እውነተኛ ዳኛማ ቢኖር ኖሮ ምናልባት እንደዛ ብሎ መጠቅለሉ ከባድ ሊሆን ይችላል በርግጥ የተለያየ በሙስናው ጾር በተለያየ መልኩ የተዘፈቁ ያንዳንዶች ሊኖሩ ይችላሉ ግን በአጠቃላይ ግን ሁሉንም ዳኞች ማጠቃለል ከባድ ሊሆን ይችላል ምክንያቱም በትክክል የሚሰሩ ዳኞችም ስላሉ ሁሉንም መዳሰስ አይደለም የተለያዩ ፍትህን የሚያዛቡ በይፋ እኮ እየታዩ ነው በይፋ እና ፍትህ የለም የእውነት ፍትህ ቢኖር ኖሮ ባልዘገየ ነበር ዘግይቷል አሁን ይሄ ራሱ ርዕሱ የዘገየ ሰዓት ላይ ነው ያለው ነው ማለት ስለዚህ
ይሄም ከዚህ በኋላ ፍትህ ይኖራል ብዬ አላስብም ግን እስቲ ከሆነ ልናየው እንችላለን እግዚአብሔር ይስጥልን መልካም እናመሰግናለን ደዋያችን ስለደወሉ መልካም ቀን ያው እንግዲህ ያነሱት እንግዲህ ምናህል ህዝቡ በዚህ በፍትህ ስርዓቱ ላይ እንደተማረረ የሚያመላክት ነገር ነው በርግጥ አሁን ይሽግግር ፍትህ የሚያስፈልገው እነዚህ ነው ችግሮች ለመፍታት ስለሆነ ምናልባት ደዋያችን እንግዲህ ከዚህ ከግንዛቤ ማስገባት ይገባል በያስባለው ምክንያቱም እነዚህ እስካሁን የተፈጠሩ ችግሮች በፍትህ ዘርፉ ላይ የሚታዩ ችግሮችን ለመቅረፍ ወይም ደግሞ የፍትህ መዛባቶችን ለማስተካከል የመጣ የሽግግር ፍትህ የሚባለው ሐሳብ ከዛ አንጻርም ስለሆነ ምናልባት ከዛ አንጻርም መገንዘብ ተገቢ ነው ብዬ አስባለሁ ምናልባት እሺ ተጨማሪ ያው በተደጋሚ ከፍርድ ቤቶች ጋር የተያዘው ነገር እየተነሳ ስለሆነ አንድ ማንሳት የፈለኩት ምንድነው ተቋማዊ ማሻሻያዎች አንድ የሽግግር ፍትህ ስልት ወይንም አላባ ነው ተቋማዊ ማሻሻያዎችን ስንል ደግሞ ተአማኒነትን በተለያየ መንገድ ያጡ አካላት ሊኖሩ ይችላሉ ባንድ ሆነ በሌላ መንገዱ ለዚህም ደግሞ የተለያየ ለሰባዊ መብት ጥሰቶችን ምቹ ኢንቫይሮንመንትን ይፈጠሩ ሊሆኑ ይችላሉ በአጠቃላይ ላይ ብቻ የተቋማት ማሻሻያም አንድ የሽግግር ፍትህ አካሉ እንደሆነ እነዚህም የሚተገበር ለዛም ደግሞ የተለያዩ አማራጮችን ያቀረብን መሆኑ ከግንዛቤ እንዲገባ ብዬ ነው። እሺ እሱም የሚጨምሩት ነገር አለ? እንደተባለው ነው። ቀደም እንደነሰ የሽግግር ፍትህ ዋንኛ አላማው ምንድነው? ቀድሞ የተፈጸሙ ሰፊ ጉሌ ሰባይ መብት ጥሰቶች ፍትሃዊነትን ከዚህ በኋላ ለነሱ መፍትሄ በመስጠት ከዚህ በኋላ ደግሞ የማይደገሙበትን መፍትሄ ማስቀመጥ ያ በዋናነት ደግሞ እነዚህ ጥሰቶች ወይም የፍትሃዊነት እንዳይደገሙ ከመቀመጥ ለማስቀመጥ ከመንተገብረው ስልት አንደኛው ተቋማዊ ማሻሻያ ነው። ጥልቅ የሆነ ተቋማዊ ማሻሻያ ማለት ተቋም እንደ ተቋም አሰራር አለ። በተቋም ውስጥ ደግሞ ትልቁን ቦታ የሚይዙት ግለሰቦች አሉ። በዛ ሂደት የተለያዩ ስልቶችን በመጠቀም መሰረታዊ የሆነ ስር ነቀል ለውጥ ማሻሻያ በማድረግ ቀድሞ የሚከሰተው ህብረተሰቡን ሲያማሩ የነበሩ የፍትሃዊነቶችን ለአንዴና ለመጨረሻ ጊዜ እንዲያከትሙ የማድረግ ነው። እኛም እንግዲህ አሁን እየተዘጋጀንበት ባለው የሽግግር ፍትህ ላይ አንደኛው ታሳቢ አድርገን እየሰራንበት ያለው በፖሊሲ አማራጭ አንድ ውስጥ ማካተን ህብረተሰቡም እንዲወያይበት ያቀርብነው የተቋማት ማሻሻያ ጉዳይ ነው። መልካም አሁንም ስልክ እንዳለ ተነግሮኛል እንመለሳለን። ሄሎ ዜና ይስጥልኝ። አብሮትል እሺ ማንንም በልከት ነው? አብዱ ባላለ ኮራቤ። እሺ አቶ አብዱ ከወራቤ በዛሬው ርዕሰ ጉዳይ ላይ ጥያቄም ሐሳብም መቀጠል ይችላሉ ካሉት እየሰማው ነው። ውይይቱ ጥሩ ነው። ነገር ግን እሺ ይቀጥሉ። ሄሎ አቶ አብዱ። አቤት እየሰማው ነው። አጠገቡ ቴሌቪዥን ካለ ይዝጉትና ይቀጥሉ። እሺ ምናልባት አካባቢውም ህጻናት ያሉ ይመስለኛል ከነሱም ራቅ ብለው ራቅ ብያለሁ። እሺ ይቀጥሉ። አሁን እኔ ማለት የምፈልገው እንትኑ አይ ነሺ ትንሽ ስልኮትም እየተቆራረጠ ነው። አቶ አብዱ እሺ ያ ታክ ያለው እሺ ሞባይል ከሆነ የሚደውሉት በሞባይል ከሆነ ትንሽ ተንቀሳቀሱ። ያሉ አሁን ለውይይት የተመረጡ ቦታዎች 50 እና ከዛ በላይ በሚል ነው የሰማሁት። እኔ አሁን ይሄ በጣም እንደ ሀገር ቀርቶ እንደ ደቡብ ክልል ብቻ 50 ቦታ ቢያወያዩ በቂ አይደለም። ምክንያቱም በጣም በርካታ ልጅ በተለይ ያላግባብ የሚታሰሩ ከመሬታቸው የሚፈናቀሉ ማት እንትሮች አሉ። አሁን እነዚህን በሀገር አቀፍ ደረጃ 50 ቦታ አወያይቶ ለሽግግር ፍትህ ፖሊሲ ግብዓት መሰብሰብ ይቻላል የሚል እምነት የለኝም። እና እዚህ ጋር በደንብ ቢታሰብበት የሚል እንትን አለኝ። ሌላው ይሄ ከካሳ ጋር የተነሳም ነገር አለ። በተለይ አሁን ካሳ ለእኔ ካሳ መበደሌ በሀገር አቀፍ ደረጃ እውቅና ከተሰጠው ለእኔ ትልቅ ካሳ ነው። እና በአጠቃላይ በርካታ አሁን አንድ እንትን ተቋም ለምሳሌ ማረሚያ ቤቶች ውስጥ ያሉ ጉዳዮች ቢታዩ እያንዳንዱ በአመራር ጣልቃ ገብነት በጣም በተራ ኬዝ ማለት ነው ቤተሰቡን የሚያፈርስ ቤተሰቡን የሚበት ከነበረበት ስራ የሚፈናቀል በጣም በርካታ ነው። ስለዚህ እነዚህ ነገሮችን እኔ በደንብ 50 ቦታ እና ከዛ በላይ 60 ይሁን እንትኑ እሱ እኔ እንደ ደቡብ ክልል ራሱ በቂ ነው የሚል እምነት የለኝም በአጠቃላይ ማለት ነው። ሌላው እንትኑ አይዲያው ጥሩ ነው።
ያጠቃላይ እንሳው ነገር ነው በጣም ጥሩ ነው ማለት መልካም እና መሰግናለን መልካም ቀን ይሁንልዎት አመሰግናለሁ ደዋያችን ማልባት አሁን ያነሱት የ ተመረጡት ውይይት ይካሄድባቸዋል ተብሎ የተመረጡ ቦታዎች ቀደም ብለርሱም ሲያነሱ ከ50 በላይ የሚሆኑ ቦታዎች በአገር አቀፍ ደረጃ በተለያዩ ክልሎች እንደተመረጡ አንሰናልና ካለው ችግር አንጻር በፍትስራቱ ላይ ከመታየው በየአከባቢው ካለው ደግሞ ህዝቡ ከመያነሳው የፍትህ መጓደል ጋር ተያይዞ ይሄ ከ50 በላይ ማለት ኦፍ ኮርስ ከ50 በላይ በሚል የተቀመጠው ግን አንድ ክልል ውስጥ ራሱ በደቡብ ክልል ብቻ 50 ያንሳል የሚል ሐሳብ ነው ያነሱትና እዚህ ላይ ሐሳብ ተጨማሪ ካለ ቃል ኪዳን ጥሩ ነው ምል ቦታዎቹን የመረጥንበት ቦታዎቹ ላይ የሚሳተፉት ሰዎችም የግድ እዛ ቦታ ላይ ያሉ ብቻ ላይ አጉራባች ቦታዎችንም ሴንተር ቦታዎችን የመረጥንበትም አንዱ አግባብ አጉራባች አካባቢዎችንም በዛ ተሳታፊዎቹ ፓርቲሲፓንቶቹ በጣም ወሳኝነት ያላቸው ናቸው ብዬ አስባለሁ ግን አንድ ቦታ ላይ ሄድን ማለት የዛን አካባቢ ሰው ብቻ ላይሆን ይችላል ምናናገረው ማለት ነው አጎራባች ክልሎችንም ከዛም የመጡ አካላትንም ስለምንጨምር ማለት ነው ግን በሂደቱ ደግሞ ይሄ በቂ አይደለም ከተባለ ምንም የሚያግደንም ነገር አይኖርም ማለት ነው በእነዚህ ቦታዎች ላይ ከፍተኛ የሆነ መከድ አለበት ተብሎ የሚነሳን ቦታ ካለ ከመሄድም የሚያግደንም ነገር አይደለም ይሄ በሂደት የምናየውና እንደዚህ አይነት ሐሳቦች የሚነሱ ከሆነ ደግሞ ኮንሲደር እናደርጋለን ማለት ነው ምናልባት በዚህ በሽግግር ፍትህ አንድ መነሳት ያለበት ብዬ ማሰበው ነገር በመደበኛው የፍትህ ስርዓት አንድ ሰው ክስ ያቀርባል በሆነ በደል ደረሰብኝ ብሎ ከዛም በመደበኛ የፍትህ ስርዓት ጉዳዩ ታይቶ ውሳኔ ይሰጣል ለምሳሌ በዛ ውሳኔ ላይ ቅሬታ የነበረው ሰው ወይም ደግሞ ማህበረሰብ ሊሆን ይችላል ግለሰብ ላይሆን ይችላል በመሰረቱ እንደ ማህበረሰብም ቅሬታ ሊኖር ይችላል በውሳኔው ላይ እስከ ላይኛው የፍርድ ሂደት ሄዶ ምናልባት ውሳኔው ሊጸና ይችላል ስለዚህ ማህበረሰቡ ወይም ደግሞ ግለሰቡ እርካታ ከሌለው በዛ ውሳኔ ላይ እምነቱ አሁንም የተሰጠኝ ፍርድ በቂ አይደለም ከደረሰብኝ በደል አንጻር ብሎ የሚያስብ ከሆነ በዚህ በሽግግር ፍትህ እንደዚህ አይነት ጉዳዮች በአቤቱታ መልክ ሊቀርቡ ይችላሉ ድጋሚ የሚታዩበት ሂደት ይኖራል ጥሩ እሺ እኛ እንግዲህ አጠቃላይ ማዕቀፍ ነው አሁን እያየን ያለ ነው የሽግግር ፍትህም ፍትህን ለማስፈንዳል ከተጠያቂነትም አንጻር እንዲሁም በደል የደረሰባቸው ሰዎች በደላቸው በተለያየ መልኩ ሊታይ ይችላል አንደኛው ክስ ነው ብለናል ነገር ግን አንድ ነገር ማጤን ያለብን መሰረታዊ የፍትህ ስርዓቱ እንዳለ ነው ሽግግር ፍትህ ተግባራዊ ቢደረግም ቀድሞ ውሳኔ ተሰጥቷቸው በተለይ በወንጀል ጉዳይ ላይ ውሳኔ ተሰጥቶ በተቀጣ ባለቀ ጉዳይ ላይ እስከመጨረሻ ሳይተ ውሳኔ በሰጠበት ጉዳይ ላይ ድጋሚ የሚታይበት እድል አይኖርም ነገር ግን አንድ ነገር እዚህ ጋር ማስመር ያለብን በተለያየ መልኩ ፍትሃዊነት ሊፈጸም ይችላል ለቀደም እንዳልከው ውሳኔ በሚሰጥ በፍርድ አሰጣጥም ሂደት ጉድለቶች ሊኖሩ ይችላል አንደኛው በሽግግር ፍትህ የሚያደርገው ምንድነው ለነዚህ እውቅና መስጠት ነው ለተፈጸሙ ፍትሃዊነቶች እውቅና መስጠት ድጋሚ ደግሞ እንዳይደገሙ ማድረግ ነው ከዚህ በኋላ እንደ አይነት ፍትሃዊነት እንዳይፈጸም ጋራንቲ ወይም ዋስትና መስጠት አንደኛው ነው ቀደም ተመልካቻችን ያነሱት አንድ ጥያቄ ምንድነው እውቅና መስጠትም የሚለው አለ አንደኛው የማካካሻ ውስጥ የሚካተት አክኖሌጅ ማድረግ መጎዳትን ፍትሃዊነትን አድሰው በገንዘብ ብቻ አትከሰው ነገር ግን ለተፈጸመበት በደል ለተፈጸመበት ፍትሃዊነት ደግሞ በአደባባይ ይቅርታ ይጠየቃል ወቀና ይሰጣል ወቀና ተሰጠው ያሳትስፋክሽን ይኖራል ማለት ነው አንደኛው ይሄ ማካካሻ ነው ስለዚህ በዚህ ሂደት ላይ አልፍ ይችላል እንጂ ቀድሞ የታየው ጉዳዮች አይ ወሳኝ ተሰጠባቸው ጉዳዮች ድጋሚ ተመርምረው የሚታዩበት እድል ብዙም ሊኖር አይችልም ከዚህ ጋር ተያይዞ ግን ለምሳሌ የተለያዩ ቡድኖች አሁን በመንግስት የተፈረጁ የተለያዩ ቡድኖች ይኖራሉ በሽብር ወይም ደግሞ ታጥቀው የሚንቀሳቀሱ በተለያየ መልኩ የሚኖሩ ቡድኖች አሉና በሆነ ማህበረሰብ ላይ ጉዳት ሊያደርሱ ይችላሉ እና ማህበረሰብ ተበድያለሁ ብሎ ሊያስብ ይችላል አንድ ማህበረሰብ ለምሳሌ በእነዚህ ሂደቶች ግን መንግስት ቀድሞ ከነዚህ አካላት ጋር ተደራድሮ ሊሆን ይችላል በተለያየ መልኩ እርቅ አውርዶ በሰላማዊ መንገድ ችግሮችን ፈቶ ሊሆን ይችላል ማህበረሰቡ ግን አሁንም ተበዳይ ነኝ በቂ እንትን አላገኘውም ብሎ ሊያስብ ይችላል እንደዚህ አይነት ጉዳዮችስ ወደዚህ የሚመጡበት ሂደት ይኖራል አሁን ውሳኔዎችን አሁን ላይ መስጠት አንችልም ግን ምናልባት በማቀፍ ከተቀመጡ ብዬ ነው እንደዛ በአጠቃላይ የነበሩትን ጥሰቶች ሁሉ የሚታዩበት አግባብ ይኖራል አይደለ በዛ ሂደት ውስጥ ደግሞ ያው እዛ ጋር የነበሩት ውሳኔዎች ማህበረሰቡ የሚፈልገውን ነገር ማየትም ደግሞ ተገቢ ይሆናል ማለት ነው ስለዚህ ተጠያቂነትን ብቻ አይደለም እንግዲህ በሽግግር ፍትህ ውስጥ የምናየው አይደለ ሁሉንም የእውነትም የርቅንም የምንም መንገዶች ነው የምናየው ያ ተበደልኩ የሚለው ማህበረሰቡ እንደ አንድ መንገድ የሽግግር ፍትህን በሚተገብርበት ጊዜ
እርካታን የሚያገኝበትን ፍትህን ደግሞ ከተጠያቂነትም ብቻ ሳይሆን ከእውነትም ከእርቅም ከተቋማዊ ማሻሻያም ከመረትም የምናገኝባቸው ነው የሚሆኑት ማለት ነው። ስለዚህ ውሳኔዎችን ሪቫይዝ እንደማድረግ ሳይሆን የሚፈልገውን ነገር ግን ከመነሻው ማወቅና ለስኬቱ መሰረቱ ይሄ ስለሚሆን ማህበረሰቡ ምንድነው የሚፈልገው በምን አይነት አግባብ ቢኬት ይሄንን መተግበር እንችላለን ከሚለው አንግል ምናየው ከሆነ የተሻለ ውጤታማነት ይኖራል። እንደዚህ አይነት ጉዳዮችንም ለመፍታት ያስችላናል ብዬ አስባለሁ። እኛ ከምንፈልገው የፍትህ ሳቤ ተነስተን ከሆነ ምናየው ማህበረሰቡ ከሚፈልገው ከሆነ ተነስተን ምናየው ማለት ነው። ስለዚህ እንደዚህ ዳይሬክት ምላሽ የሚሰጥበት ሳይሆን በሂደቱ የሚወሰኑ ነገሮች እንዳሉ ሆኖ ኮንቴክስት ተኮር ሆኖ የማህበረሰቡን ፍላጎት ያካተተ ካልሆነ ምንም ትርጉም አይኖረውም ሂደቱ ማለት ነው። ስለዚህ እነዚህንም ሐሳቦችን ኢንተርቴይን እናደርጋለን እና ያለን የሚበጀን መንገድ ግን የትኛው ነው? ይሄ ነገር ሆኗል እዚህ ላይ ደርሰናል አሁንስ በየትኛው መንገድ ብንሄድ ነው የሚበጀን የሚለው አብረን ከማህበረሰቡ ጋር ተነጋግረን መንገድን እንፈልግለታለን ማለት ነው። ለእንደዚህ አይነት ጉዳዮችም ጭምር መልካም እንግዲህ በዚህ በየረቂቁን በማዘጋጀት ወይ ደግሞ ፖሊሲ ዝግጅት ሂደቱ ላይ ከተለያዩ ማህበረሰብ ክፍሎች ጋር ወይ ደግሞ ባልድርሻ ተብለው ከመታሰቡ አካላት ጋር ውይይቶች እየተካሄዱ ነው የሚገኙትና እንደው እስካሁን ባደረጋቸው ውይይቶች እና ምክክሮች ምን አይነት ግባቶች ተገኙ? ከነማን ጋርስ ውይይት ወይ ደግሞ ምክክር ተደርጓል የሚለውን ያንሱልኝ አቶ ይሳይ። እሺ እንግዲህ አሁን የተለያዩ ምክክር መድረኮችን ማድረግ ጀምረናል። አገር ውስጥ ከሚገኙ ምሁራን ጋር በቅርቡ ምክክር አድርገናል። ከፖለቲካ ፓርቲዎች አመራሮች ጋር የፖለቲካ ፓርቲዎች አመራሮች ውይይት አድርገናል። ዛሬ እየተከናወነ ያለው ውይይት አለ። ከቀድሞ አቃቢያን ህግና ዳኞች በተለይ በደርግ ጊዜ የነበሩ ወንጀሎች የተፈጸሙ ወንጀሎች ላይ ያንን ችሎት ላይ ሲከታተሉ የነበሩ ልምዳቸውን በዛ ጊዜ የነበረውን ክፍተት ሊያካፍሉን የሚችልም ዛሬ እየተካሄደ ነው። በነገው ዕለትም እንዲሁ ከዓለም አቀፍ ኤክስፐርቶች ጋር በተለይ በዚህ በሽግግር ፍትህ ላይ በከሰሩ ዓለም አቀፍ ኤክስፐርቶች ሐሳባቸውን ልምዳቸውን የሚያካፍሉበትን መድረክ ሐሙስና አርብ የሚካሄድ እንዲሁ አዘጋጅተናል። እንግዲህ ቀድሞ በተደረጉ ውይይቶች የተለያዩ ሐሳቦች ተነስተዋል። አማራጮች የፖሊሲ አማራጮች ቀርበው በፖሊሲ አማራጮች ላይ በርካታ አስተያየት ቀድም ካነሳ ነው ጊዜው ከየትኛው ይጀምር ከሚለው ጀምሮ የምህረትን ጉዳይ ማን ይስጥ፣ እርቅ በምን መልኩ ይከናወን፣ ክስ ሲከናወን በየትኞቹ ወንጀሎች ላይ በከባባድ ወንጀሎች ላይ ይሁን ወይስ በየትኛው የሰብአዊ መብት ጥሰት ላይ ይሁን፣ ከዚህ ውጪ የትኞቹ ተቋማት የክስን ጉዳይ ይከታተሉ፣ አሁን ያሉት ተቋማት ይከታተሉ ወይስ አዲስ የሚቋቋሙ ልዩ ፍርድ ቤት፣ ልዩ አቃቤ ተቋቋሙ ይከታተሉ የሚሉት እነዚህ አማራጮች ለመድረኩ ቀርበው በመድረኩ የተሳተፉት ምሁራኖች የፖለቲካ ፓርቲ አመራሮች ይህ የራሳቸውን ይበጃል አስተዋጽኦ ያደርጋል የሚለውን አማራጫቸውን እንግዲህ አስቀምጠው እኛም እንደ ግባት ወስደነዋል ማለት ነው። በቀጣይም እንግዲህ እነዚህ ውይይቶች እንደሚቀጥሉ ነው የሚጠበቀው። በተለያዩ አገሪቱ አካባቢዎች ከሌሎች ባለድርሻ አካላትም ጋር ውይይት እንደሚቀጥል ይጠበቃል እና ከነዚህ ባለድርሻ አካላት ምን ይጠበቃል? በመልኩ ነው ይህንን ሂደት ማገዝ ያለባቸው የሚለውን ቃል ኪዳን እንግዲህ እስካሁንም ካደረግናቸው ውይይቶችም ከዚህም በኋላ እንግዲህ የሚቀሩት በጣም ብዙ ናቸው። ከነዛ ውይይቶችም ባለድርሻ አካላት እንግዲህ ሁሉም ዜጋ ሁሉም የህብረተሰብ ክፍል ባለድርሻ ነው በዚህ ሂደት ውስጥ ማለት ነው። ሰነዶቹን የመጀመሪያው እንደ ሐሳብ ብቻ ያቀረብናቸው በመሆኑ ማንኛውንም አይነት ሐሳብ በዛ ሂደት ላይ ማበርከት በየትኛውም መንገድ ቢሆን በእኛም ለሽግግር ፍትህ ቡድኑም ይሁን በተለያዩ አግባብ እንደዚህ አይነት ዜ ላይ ያላቸውን ሐሳብና አስተያየቶችን ሊሆን ይገባል ሊስተካከል ይገባል በዚህ መንገድ መከዱ ተገቢ አይደለም ከሚለው ጀምሮ ሁሉንም አይነት ሐሳቦችን እንቀበል በመሆኑ በተለያየ መንገድ ሐሳባቸውን እንዲገልጹልንና እንዲሰጡን ነው ከሁሉም ባለድርሻ አካላትም የሚጠበቀው ነገር ያ ነው የሚሆነው ማለት ነው። ሐሳብን መስጠት እንዲዳብር ያ ትልቁን ግባችንን በማሰብ ትልቁን ሰላምና መረጋጋትን የሚያሰፍን መሆኑን በመረዳት ለዛ ጥንካሬን ለዛ ግባትም የሆኑ ነገሮችን እንዲሰጡን ነው የምንጠይቀው። ያም ነው ሚናቸው የሚሆነው ማለት ነው። ከዛም በኋላ ደግሞ ቀጣይ የሆኑ የባለድርሻ አካላት ሚና በዝርዝር የሚቀመጥ ይሆናል ማለት ነው በፖሊሲ ማዕቀፉም ጭምር። መልካም እኔ በኔ በኩል ያሉኝን ጥያቄዎች ጨርሻለሁ። እናንተ ግን በዚህ ውይይት ላይ መነሳት ነበረበት ይሄ ጉዳይ ቢነሳ ወይም ደግሞ ይሄ ጉዳይ ቀርቷል ብላችሁ የምታስቡት ጉዳይ ካለ ለሁለታችሁ ምድል ልስጥና ተጨማሪ ሐሳቦችን አንስተን እናጠቃልላለን። ጥሩ እንግዲህ አብዛኛዎቹን ሐሳቦች አንስተናል ግንዛቤ ለመፍጠር ሞክረናል። በተጨማሪነት ግን ደግሞ አጽንኦት ማስተላለፍ የምፈልገው እንግዲህ የሽግግር ፍትህ ስንል ዋነኛው ትልቁ ምሰሶ ተሳታፊነት የህብረተሰብ ተሳትፎ ነው። ህብረተሰቡ የዚህ ሽግግር ፍትህ ሂደቱ ባለቤት መሆን አለበት። የህብረተሰቡ ባለቤትነት ነው ወደፊትም ሲተገበርም የሚተገበረው ህብረተሰብ ላይ ነው ተጠቃሚውም ህብረተሰቡ ነው።
ስለዚህ በዚህ ሂደት ህብረተሰቡ የሚሰጠው ግባት በመጨረሻው ውጤት ለሚኖረው የሽግግር ፍትህ ፖሊሲው ሆነ ኋላ ላይ ደግሞ ፖሊሲ ሲተገበር ለሚመጡ ውጤቶች ትልቅ አንድምታ ያላቸው በመሆኑ እንግዲህ ቀደም እንዳልነው በተለያዩ የሀገሪቱ ክፍሎች የግባት ማሰባሰቢያ መድረኮች ሰፊ ውይይቶች ይኖራሉ። በእነዚህ ውይይቶች ላይ ህብረተሰቡ ይበጃል ይጠቀማል የሚለውን እና ያለምንም ገደብ ሀሳቡን አስተያየቱን በተለያየ መልኩ መስጠት ይችላል። ከዚህ ባሻገር ደግሞ ሰነዱን እንግዲህ በተቋማት በፍትህ ሚኒስቴር ድረገጽም ላይ በራይስተር ገጽም ላይ አሰራጭተናል። እዛ ላይ አይተው የፖሊስ አማራጭ ሰነዱ ላይ እዛም ላይ አስተያየት መስጠት ይቻላል። እንዲሁም በሚዘጋጁ መድረኮች ላይ በዛ ልክ አስተያየት ሰጥቶ የበለጠ ለሀገራችን ደግሞ ሁላችንም በጋራ አስተዋጽኦ እናድርግ የሚል ሀሳብ ነው ለማሰራም ፈልግ። እሺ ካልኪዳ። እሺ አመሰግናለሁ። ያው ብዙ ነጥቦች ተነስተዋል። እኔ ኤምፋሳይዝ ማድረግ የምፈልገው ነገር አንደኛው ይሄ የረቂቅ ፖሊሲም አይደለም ገና ፖሊሲን ለማዘጋጀት መነሻ ሀሳብ በመሆኑ ገና ጽንሰቱ ላይ ነው ወደ ህብረተሰቡ የመጣ ነው። ስለዚህ ማንኛውንም ሀሳብ የምናስተናግድ መሆኑን እንዲሁም መንገዳችንንም አብረን የምንወስን መሆኑ ከማህበረሰቡ ጋር በመመካከር ምን ላይ ምን እናድርግ የሚለውም ነገር ወስነን የመጣ ነው። ምንም ነገር አለመኖሩን አውቀው ጉዟችን እንግዲህ አብረን እንድንሄድ ነው። ጉዞ ላይ ሁላችንም የየራሳችንን አስተዋጽኦ አድርገን እንድንሄድ ነው። ሌላኛው ከባህል ፍትህ ስርዓቶቻችን እንግዲህ በማህበረሰባችን ውስጥ ትልቅ ዋጋ ያላቸው ለእያንዳንዱ መሰረት የሆኑ ለእውነት፣ ለእርቅ፣ ለግጭቶችን በመፍታት ከተጠያቂነትንም አንጻር ፍትህንም ከማስፈን አንጻር ትልቅ ሚና ያላቸው የባህል ፍትህ ስርዓቶችንም በዚህ ሰነድ ውስጥ ያካተትን በመሆኑ በምን አግባብ ይተግበሩ፣ የትኞቹን ስርዓቶች ለዚህ መንገድ እናምጣ የሚለውም ለውይይት ያቀረብነው ሀሳብ በመሆኑ ይሄም ከግንዛቤ ውስጥ ገብቶ እንዲታይ ነው። ይሄ ነው ያለኝ ነጥብ። አመሰግናለሁ። በጣም አመሰግናለሁ። እኔ ደግሞ እዚህ ድረስ ስለመጣችሁ በተለይ በዚህ ጉዳይ ላይ ህብረተሰቡ መገንዘብ ያለበት ጉዳይ ግንዛቤ እንዲጨብጥ ከማድረግ አንጻር ሰፊ ውይይት ነው ያደረግነው። ጥሩ ውይይት እንዳደረግን ተስፋ አድርጋለሁ። ህብረተሰቡም ብዙ ግንዛቤ እንዳገኘ ተስፋ አድርጋለሁ እና እዚህ ድረስ ስለመጣችሁ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። መልካም። ክብራትና ክብራን ውድ ተመልካዮቻችን፣ የዛሬው ዳጉ ፕሮግራም በሽግግር ፍትህ ላይ ትኩረቱን ያደረገው እስካሁኑን ይመስል ነበረ። አብራችሁን ስለነበራችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። እንግዲህ እዚህ ተገኝተው በዚህ ጉዳይ ላይ ውይይት እያደረጉ አብረውን የቆዩ ሁለት እንግዶች ቃልኪዳን ደረጀና ሲሳይ አስፋው የሽግግር ፍትህ የባለሙያዎች ቡድን አባላት ናቸው። ሁለቱንም እጅግ አድርገን እናመሰግናለን። እናንተም አብራችሁን ስለነበራችሁ ስለደወላችሁ ስለተሳተፋችሁም ጭምር እናመሰግናለን። ውይይቱን የመራው እኔ ብሩክ ታዬ አብሬያችሁ ነበርኩ። በማስፈጸሙ ሳዳት መሐመድ ሳኒ፣ እንዲሁም ደግሞ የቀጥታ ስርጭቱ በጥራት ወደ እናንተ እንዲደርስ የስቱዲዮ ቴክኒክና የካሜራ ባለሙያዎችም አብረው ነበሩ። በያላችሁበት ሰላም፣ ፍቅር፣ ጤና ይብዛላችሁ። ጤና ይስጥልኝ።